ሰላም ሰላም ሰላም። ሁሉ ሰላም፣ ሁሉ መልካም። በድጋሚ እንዴት ናችሁ? ሰላም ብያለሁ። ሼር ካደረጋችሁ ቶሎ ቶሎ አድርጉትና ጌታ ይባረክ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ውሏችሁ ቆንጆ ነበር። የተደረብኩት ሰው አለ? ይቅርታ፣ የተደረብኩት ሰው አለ? ድምፁ ጥሩ ነው? ለሁለቱ መልስ ብቻ ስጡኝና ቶሎ ነው የምናገረው። ሼር ካደረጋችሁት አድርጉት። ተባረኩ። እንዴት ናችሁ? ተሳዳቢዎች፣ የገባችሁ ተሳዳቢዎች፣ መልካም ሰዎች፣ እግዚአብሔር አምላክ ይባርካችሁ ሁላችሁንም። እሺ፣ ከተሰማ ከተሰማ መልካም። ጌታ ኢየሱስ ዘመናችሁን ይባርክ። አንድ ሰው ሐዋርያት ሥራ ምዕራፍ አምስትን አንድ ሰው ያውጣና ፖስት ማድረገውን ቁጥር ነግረዋለሁ። የተዘጋጀ ሰው ካለ ጌታ ኢየሱስ ዘመናችሁን ይባርክ። ሐዋርያት ሥራ ምዕራፍ አምስት ሐዋርያት ሥራ ምዕራፍ አምስት ተባረኩ። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር እጅግ አድርገን እናመሰግናለን። በድጋሚ መጥቻለን። ቅድም እንግዳ ይዤ ነበር ለመምጣት የፈለግኩትኝ፣ ያው በሲስተሙ እምቢ ስላለን ልንገባ አልቻልንም። ቅድም ገብታችሁ የነበራችሁ ሰዎች አይታችኋል። ጌታ ቢፈቅድና በህይወት ብንኖር በሚቀጥለው ጊዜ ላይ እናደርጋለን። ሐዋርያት ሥራ ምዕራፍ አምስት ላይ የእግዚአብሔርን ቃል ከቁጥር 33 ጀምሮ ያለውን እስከ ቁጥር 37 ድረስ ከቁጥር 33 እስከ ቁጥር 37 ድረስ ሐዋርያት ሥራ ምዕራፍ አምስትን አንብቤ ነው። ከሱ ላይ ከዚሁ ከሐዋርያት ሥራ ምዕራፍ አምስት አንወጣም። ለእህተ ማርያምና ለተከታዮቿ ይሄ የመጨረሻ ከእኔ ዘንድ የምናገረው ይህንንም መልእክትም ደግሞ የምናገርበት በዋነኛነት ምክንያቱ መልእክቴን እየሰሙት እንደሆነ ስለማስብም ደግሞ ስለማምንም መልስም ብለው የሰጡኝ ከዚህ በፊት ስለነበረ መልእክቱን እንደሚሰሙት እንዳንድ እንደ ሰው ሆኖ እንደተፈጠረ ሰው ነኝና እነሱም ሰዎች ናቸውና ደግሞም የክርስቶስ አገልጋይ ነኝና የወንጌል አገልጋይ ነኝና የእነሱን መጥፋት የእነሱን ነፍስ መጥፋት ስለማልፈልግ ወይ ደግሞ እግዚአብሔርም ስለማይፈልግ በተለይ ለእሷና ለተከታዮቿ የምናገረው በእግዚአብሔር ቃል ላይ ያለ መልእክት ነው የምናገረው እና ሼር አድርጉት። እግዚአብሔርን እጅግ አድርገን እናመሰግናለን። ጌታ እንዲረዳቸው ለእሷም ለተከታዮቿም
ጭምር እንዲረዳቸው እግዚአብሔር። ይህ የመጨረሻ መልእክቴ ነው፣ የመጨረሻ መልእክቴ ነው። ምናልባት ከዚህ ሴት ጋር ለምን አትተዋትም ምናምን ነገር ብላችሁ ብትሉ እኔ ከሴትና ከወንድ ምናምን ብያልልም፣ ይሄ መልእክቴ እንደሚሰሙት አላወቅኩም ነበረ ከዚህ በፊት፣ ግን አሁን እንደሚሰሙት በደንብ መረጃ አለኝ። ስለዚህ ይሄን መልእክት ይደርሳታል፣ እህተ ማርያምና ተከታዮቿ። ይሄ መልእክት ለእናንተ ነው ዛሬ የምናገረው። በእግዚአብሔር ቃል ላይ ተንተርሼ ነው የምነግራችሁ። የእግዚአብሔር ቃል ይመክራል፣ ያጽናናል፣ ይፈውሳል። ስለዚህ ከዚህ ከእግዚአብሔር ቃል ላይ ተነስታችሁ ሕይወታችሁን ቆም ብላችሁ እንድታዩ፣ አስከታዩምቱን ተከታዮቿ ቆም ብላችሁ እንድታዩት። ካልሆነ ግን በእግዚአብሔር ቃል ላይ አሁን የምናገረው የአዲስ ኪዳን መልእክት ነውና በሕይወታችሁ ላይ እንዳይፈጸም ይህንን መልእክት እናገራለሁ። የእግዚአብሔርን ቃል መልእክት ነው የምናገረው ከእግዚአብሔር ቃል ላይ። ጌታ ለዘላለም ስሙ ይባረክ። አጭር ጸሎት እንጸልይላቸዋለን፣ ለእሷም ለተከታዮቿም። እግዚአብሔር አምላካችን በጌታ በኢየሱስ ክርስቶስ ሕያው ስም በዚህ ሰዓት እንጸልያለን። እህተ ማርያም ስለተባለች ሴትና ስላስከተለቻቸው ወንዶችና ሴቶች ኢትዮጵያውያን፣ እንደዚሁም ከማኅፀኗ ለወጡ ለልጆቿም ጭምር አንተ የሰዎችን መጥፋት የማትወድ እግዚአብሔር፣ ተመልሰን በሕይወት እንድንኖር የምታዝ እግዚአብሔር፣ የሟቹን ሞት አልፈቅድምና ተመልሳችሁ በሕይወት ኑሩ ብለህ ያልክ እግዚአብሔር፣ ዛሬም በባሕርይህ ያልተለወጥክ የአብርሃም የይስሐቅ የያዕቆብ አምላክ የእስራኤል ቅዱስ ልዑል እግዚአብሔር፣ ስለ እነኚህ ሰዎች በፊትህ እንጸልያለን። ጌታ ሆይ በኢየሱስ ክርስቶስም እውነተኛ የሆነውን እናውቅ ዘንድ ልቦናን ሰጠን ተብሎ በቃልህ እንደተጻፈ እውነተኛ የሆነውን እግዚአብሔር በልጅ በክርስቶስ ኢየሱስ የተገለጠውን ወንጌል በነቢያቱም እንደዚሁም ብሎም ደግሞ በሐዋርያቱ የተሰበከውን ቅዱስ የሆነውን ወንጌል እንዲያውቁ ከራሷም ጭምር እግዚአብሔር ዓይኖቿ እንዲከፈትላት እግዚአብሔር መንፈሳዊ ዓይኖቿ እንዲከፈቱላት እግዚአብሔር የዘላለም አምላክ ተከታዮቿም ሁሉ መንፈሳዊ ዓይኖቻቸው ተከፍተው እውነተኛ የሆንከውን አንተን እንዲያውቁ ዓይኖቻቸው እንድትከፍትላቸው በኢየሱስ ክርስቶስም እንለምንሃለን። ክብር ሁሉ ለአንተ ይሁን። ከተያያዙበት የስህተት መንገድ ከተያዙበት የስህተት እስራት ይፈቱ ዘንድ ስለ እነሱ እንማልዳለን። ስለምትረዳቸው አቅም ጉልበት ስለምትሆናቸው ልጅን ኢየሱስ ክርስቶስን አምነው ወደሚገኘው የዘላለም መንግሥት ይገቡ ዘንድ እረፍት ስለምትሰጣቸው ጌታዊ እናመሰግንሃለን። ከቃል በስተጀርባ ለሚሰሙት ሁሉ ጸጋን የምትሰጥ አንተ ነህና አቅም ጉልበትን በኢየሱስ ክርስቶስም ጌታ አባቶ ስለ እነሱ እንለምንሃለን። የጸጋ ሁሉ ባለቤት ነህ፣ እርዳቸው ብለን በልጅ በኢየሱስ ክርስቶስም እንጸልያለን። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ በጌታችን ስም አሜን። አልቆይም። አንደኛ ከዚህ በፊት በመጽሐፍ ቅዱሳችን ይሰማል አይደል? ድምፁ ይሰማል። ምናልባት አንድ ሰው ምልክት ቢሰጠኝ ደስ ይለኛል። ቅድም ጥሩ ይሰማ ነበር ብላችሁኛል። ድንገት ይሰማ ከሆነ በትክክል ከተሰማ እንድቀጥል ማለት ነው። ይሰማል? እስኪ አንድ ሰው ጻፉልኝ። ከዚህ መልእክት በኋላ ለዚች ሴት ድጋሚ ለተከታዮቿም ድጋሚ የምናገረው አንዳችም ነገር የለም። የፈለጉትን መልስም ቢሰጡ የምናገረው ነገር የለም። ይሰማል? ይሰማል? መልካም። እሺ፣ ረቂቅ እያለሽ ተባረኪ። ሼር አድርጉት፣ ሼር አድርጉት እንዲሰማ። እሺ፣ ተባረኩ። እንደዚህ ይላል ክፍሉ፣ ሐዋርያት ሥራ ምዕራፍ 5 ከቁጥር 33 እስከ ቁጥር 37 ያለው ነው። እንዲያያዝ እናንተ ከፍ ብላችሁ ማንበብ ትችላላችሁ። ምዕራፍ አምስትን ሙሉውን ተመልሼም በኋላ ላይ የማነባው አለ። ክፍሉ ረጅም ስለሆነ ሙሉውን 42 ቁጥር ማንበብ የለብኝም፣ ምክንያቱም ረጅም ነውና። ስለዚህ የምፈልገው ላይ እንደ እግዚአብሔር ቃል የተጻፈ አሁን ለእሷ እና ለተከታዮቿ ያለውን መልእክት ተመሳሳይ የሆኑ ሰዎች በዚያን ዘመን የነበሩ ሰዎች ያደርጉት የነበረውና የሆኑት የነበረውን ነገር ተመሳሳይነት ስላለው ከዚህ ቃል ላይ ተንተርሼ ነው የምናገረው። ይህን ክፍል የተናገረው ሐዋርያው ቅዱስ ጳውሎስን ያስተማረ የሕግ መምህር የነበረ ገማልያል የተባለ ሰው ነው። ይህን ክፍል የተናገረበት ምክንያት ክፍሉን ላንብበውና ከዛ በሐሳቡ ላይ ይናገራለሁ። እግዚአብሔር አምላክ ይባርካችሁ። እንደዚህ ይላል፣ በጌታችን በኢየሱስ ክርስቶስም አነባዋለሁ የእግዚአብሔርን ቅዱስ ቃል። እነርሱም ሲሰሙ በጣም ተቆጡ፣ ሊገድሏቸውም አሰቡ ይላል።
ሰላማ ሲሰሙ ነው ስለ ሐዋርያቱ በጌታችን በኢየሱስ ክርስቶስም ተአምራትን አድርገው ሰዎች ተፈወሱ እና ውራን ይበራሉ ተአምራት ይደረጋል በኢየሩሳሌም አደባባይ ላይ ሽባ ይነሳል የወንጌል መልእክት በኃይል ይሰበካል እና ሐዋርያቱን ሰብስበው ወደ ጉባኤ ከጠሯቸው በኋላ ወደ ሸንጎ ከጠሯቸው በኋላ ሊሰሟቸው ከወደዱ በኋላ ከሰሟቸው በኋላ ግን ሊገድሏቸው አሰቡ ይላል በጣም ተቆጥተው ደቀ መዛሙርቱ የሚናገሩትን ስለ ኢየሱስ ክርስቶስ የሚናገሩትን ምስክርነት ከሙታን እንደተነሳ በስሙ ንሳና የኃጢአት ይቅርታ እንደሚገኝ ሽባውን ሰው በዛ በሐዋርያት ሥራ ምዕራፍ 3 ላይ ያለውን ሽባውን ሰው ሁሉ ሳይቀር በጌታ በኢየሱስ ክርስቶስም ተነስቶ እንደቆመ ፍጹም ጤና እንደሰጠው ይሄንን በመሰከሩና በተናገሩ ሰዓት ላይ ሊገሏቸው ተቆጡ ይላልና እነርሱም ሲሰሙ የሸንጎና የህዝብ አለቆች የሆኑት ካህናትና በወቅቱ የነበሩት የሃይማኖት መሪዎች ደቀ መዛሙርቱን ጠርተው በፍለፊታቸው አቁመው በሸንጎ በጉባኤው ፊት ስለ ክርስቶስ ኢየሱስ ሲናገሩ ሲመሰክሩ ሽባውን ሰው በምን ተአምራት እንዳደረጉ በምን ተአምራት እንደፈወሱት ከተናገሩ በኋላ ሰሟቸውና እነርሱም ሲሰሙ በጣም ተቆጡ ይላል በጣም ተቆጡ ስለ ኢየሱስ ክርስቶስ ሲነግሯቸው በጣም ተቆጡ እና ሊገድሏቸው ማሰቡ ይላል ቀጥሎ ነገር ግን በህዝብ ዘንድ በህዝብ ሁሉ ዘንድ የከበረ የሕግ መምህር ገማልያል የሚሉት አንድ ፈሪሳዊ በሸንጎ ተነስቶ ሐዋርያትን ጥቂት ፈቀቅ እንዲያደርጓቸው አዘዘ ፈቀቀርጓቸው ሲነኝ ደቀ መዛሙርት ስለ ክርስቶስ ኢየሱስ የሚናገሩትን የገሊላን ሰዎች ፈቀቀርጓቸው ከዚህ ከሸንጎ ትንሽ ልፍ አርጓቸው ብሎ የዚህ የሕግ መምህር በህዝብ ዘንድ የተሰማ ነው የተወደደ ነው ደሞ በአይሁዳውያን ዘንድ የከበረ የሕግ መምህር ነው ገማልያል የሚባለው ጳውሎስን ያስተማረ የሕግ መምህር ነው ና ፈቀቅ እንዲያደርጓቸው አዘዘ እንዲህም አላቸው ይላል ከዛ በኋላ እንዲህ አለ ለሸንጎ አለቆች እሱም ከሸንጎ አለቆች ውስጥ አንዱ ስለነበረ እንዲህም አላቸው እስራኤል ሰዎች ሆይ ስለነዚህ ሰዎች ምን እንደምታደርጉ ለራሳችሁ ተጠንቀቁ አላቸው በደቀ መዛሙርቱ ላይ በጌታችን በኢየሱስ ክርስቶስ ተከታዮች ላይ ምን ያደረጋችሁ እንዳለ ተጠንቀቁ ብሎ አላቸው ጥሩ መካሪ የሆነ ሰው ነው ይሄ የሕግ መምህር ገማልያል የተባለ ሰው ማለት ነው ምን እንደምታረጉ ተጠንቀቁ ካለ በኋላ ቁጥር 36 ላይ እንደዚህ ይላል ከዚህ ወራት አስቀድሞ ቴዎዳስ እኔ ታላቅ ነኝ ብሎ ተነስተው ነበርና 400 የሚያሉ ሰዎችንም ከርሱ ጋር ተባበሩ ይላል ታላቅ ነኝ ብሎ ተነሳ የእስራኤልን ህዝብ ሁሉ ለማስከተል ነው የተነሳው እና የሚተባበሩትም ሰዎች አላጣም 400 የሚያሉ ሰዎች ከርሱ ጋር ተባበሩ ይላል ታላቅነቱን እየመሰከሩ ቴዎዳስ የተባለውን ሰው የሚከተሉ ከእስራኤል ጉባኤ ከእስራኤል ህዝብ መካከል ተነሱ ይላል እና ተከተሉት ተባበሩ እነርሱም ጠፉ ይላል ማን እርሱም ጠፋ የሚሰሙትም ሁሉ ተበተኑ ይላል እርሱም ጠፋ ይሄ ቴዎዳስ የተባለው ሰው 400 ህዝብ አስከትሎ የተነሳው ታላቅ ነኝ ብሎ ያለው ሰው እሱም ጠፋ ተከታዮቹም ተበተኑ ይላል እንደምናምንም ሆኑ ይላል ከዚህም በኋላ ሰዎች በተጻፉበት ዘመን የገሊላው ይሁዳ ተነሳ ብዙ ሰዎችንም አሸፍቶ አስከተለ እርሱም ጠፋ የሰሙትም ሁሉ ተበታተኑ ይላል ايه كفل سلا ولا سوتش يناغرال جماليا يتبالو مانو سلا ثلاث سوتش نم يناغرو سلا ثلاث جروب يناغرال አንደኛይቱ አንዶቹ ግሩፖች ከገሊላ ናዝሬት ይከተሉት የነበሩት የጌታችን የመድኃኒታችን የኢየሱስ ክርስቶስ የሁላችን ጌታ የሆነው የሱ ደቀ መዛሙርት የሆኑት ሐዋርያት በኢየሩሳሌም አደባባይ ላይ ስለ ጌታችን ስለ ኢየሱስ ክርስቶስ ሞትና ትንሳኤ እየሰበኩ በሕዝብ ያለው እንደው ሁሉ እየፈወሱ በከተማይቱ ውስጥ ስለ ኢየሱስ ክርስቶስ ከሙታን መነሳት ባይል እየሰበኩ ከተማይቱን ሁሉ በትምርቷቸው ሞሏት ራሳቸው የሕግ መምህራን ሁሉ ሳይቀሩ እንደተናገሩት በዚህ ሰው ኢየሱስ ሁለተኛ እንዳትሰብኩብን ብለው እስከሚሉ ድረስ የኢየሩሳሌም ከተማ በትምርታቸው ናጧት ከዚህ ተነሳ ወደ ሸንጎ አለቆች አቀርበው ገረፏቸው አንደኛ በመጀመሪያ ጠይቋቸው በማን ስም ይሄን እንዳደረጉ ይሄ ሽባ በምን ስም እንደተፈወሰ ና ደቀ መዛሙርቱም ተናገሩ ሽባው የተፈወሰው በማን ስም እንደሆነ ጴጥሮስ ሲናገር እንደዚህ ይላል እነርሱም ጴጥሮስና ዮሐንስን ይዞ ሳለ ይሄ የተፈወሰው ሽባው ሰው ማለት ነው
ባወራ ስራ ምዕራፍ 3 ቁጥር 11 ህዝቡ ሁሉ እየተደነቁ የሰለሞን ደጅ መመላለሻ በሚሏት አብረው ወደ እነርሱ እየሮጡ ጴጥሮስ አይቶ ለህዝቡ እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ? ወይንስ በገዛ ኃይላችን ወይንስ እግዚአብሔርን ስለመፍራታችን ይህንን ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ? የአብርሃም የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትና ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁት ብላቴናው ኢየሱስን አከበረው። እናንተ ግን ቅዱሱንና ጻድቁን ክዳችሁ ነፍሰ ገዳዩን ይሰጣችሁ ዘንድ ለመናችሁት፣ የሕይወትንም ራስ ገደላችሁት። እርሱ ግን እግዚአብሔር ከሙታን አስነሳው፣ ለዚህም ነገር ምስክሮች ነን። በስሙ በማመን ይህ የምታዩትና የምታውቁትን የእርሱ ስም አጸናው፣ በእርሱ በኩል የሆነው እምነት ሁላ በሁላችሁ ፊት ይህንን ፍጹም ጤና ሰጠው ብሎ መሰከረ ይላል። ስለ ሽባው ሰው ነው። ሽባው ሰው ከተነሳ በኋላ ከተፈወሰ በኋላ ግር ብለው በሰለሞን ደጅ መመላለሻ በመጡባቸው ሰዓት ጴጥሮስ ህዝቡ እየተገረሙ ወደ እነሱ ሲመጡ እና በነ ጴጥሮስ በገዛ ኃይላቸው እንዳደረጉት ደቀ መዛሙርቱ በገዛ ስልጣናቸው በሆነ ነገር በራሳቸው ኃይልና ጥበብ እንዳደረጉት ተገርመውና ተደንቀው ሲጠይቁ ጴጥሮስና ዮሐንስ መለሱ፣ ይህንን በገዛ ኃይላችን በገዛ ስልጣናችን ያደረግነው አይደለም። የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ በልጁ በክርስቶስ ኢየሱስ ያደረገው ተአምራት ነው ብለው በአጭር ቃል ይህ ሽባሶ የተነሳው የኢየሱስ ክርስቶስ የስሙ ኃይልን የፈወሰው ፍጹም ጤና የሰጠው ብለው መሰከሩ። ይህን ምስክርነት ነው በሸንጎ አለቆች ፊት ጠርተዋቸው ሲናገሩ ሲመሰክሩ ሰሟቸውና በጣም ተቆጡ ይላል። ሃይማኖተኛ የሆኑ ሰዎች ስለ ኢየሱስ ክርስቶስ ስለ ፈውስ ስለ ተአምራት እውነተኛ ጤነኛ ስለሆነው ተአምራትና ፈውስ ሲሰሙ ይቆጣሉ። መቆጣት ብቻ ሳይሆን ይገላሉ። ተዚላችሁ ከሆነ አላዛርን ከሙታን ካስነሳው በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ካስነሳው በኋላ ብዙ የእስራኤል ሕዝብ በዛ በቢታንያ አላዛር በና አላዛር መንደር በቢታንያ አካባቢ የነበሩትና ከኢየሩሳሌም ከሌላ ቦታ ላይ ይከተለው የነበረው ሕዝብ ሁሉ አብዛኛው ሕዝብ ዝናውን ሰምቶ ከሙታን የተነሳውን አላዛርን ለማየት መጡ ይላል። ከዚያስ መልሰው አላዛርን ሊገሉት ፈለጉ ይላል። ምልክትን ለማጥፋት ማለት ነው። አላዛርን ጌታ አስነስቶት መካከላቸው ቁጭ ብሎ አዩት። ሲያዩ አድንቀው እግዚአብሔርን አክብረው ጌታን መከተል ሲገባቸው ሌላ ሰው እየመጣ በአላዛር ምክንያት ጌታን እያምንና ይከተል ስለነበረ ከአለቆችም ጭምር ሁሉ ሳይቀር አላዛርን መልሰው ማጥፋት፣ ምልክትን ማጥፋት፣ እንዲህ አይነትን ነገር ስራ ነበር የሚሰሩት። ምን አይነት ሰዎች? ሃይማኖተኞች የሆኑ ሰዎች ማለት ነው። እና በጣም ተቆጡ ይላል። በጣም ተቆጡ ይላል። እና ሊገድሏቸውም አሰቡ። ሸንጎ ነው የተመካከረው። የአይሁድ ሸንጎ ደግሞ ማለት በዚያን ዘመን የአሁኑ ፓርላማ ማለት ነው። የፓርላማ ኦቶሪቲ፣ አሁን በፓርላማ ውስጥ ስለ አንድ ሀገር የሚጸድቅ ህግና እንትና ይሙት እንትና ምናም ነገር ብሎ የሚል ህገ መንግስት የሚጸድቀው በፓርላማው እንደሆነ ሁሉ ልክ እንደዛ አይነት ያን ያህል ኦቶሪቲ የነበራቸው ሰዎች ነበሩ እዛ የተሰበሰቡት ማለት ነው። ያን ያህል ስልጣን የነበራቸው ሰዎች ናቸው። እና ደቀ መዛሙርቱ ጴጥሮስና ዮሐንስ ያዕቆብን ሊገሏቸው በዛ የነበሩትን ደቀ መዛሙርት በሙሉ ሊገሏቸው አሰቡ ይላል። ይህንም በሚያስቡ ሰዓት ላይ ገማልያ ስለ ደቀ መዛሙርቱ ስለ ጌታችን ስለ ኢየሱስ ክርስቶስ ደቀ መዛሙርት አንድ፣ እንደገና ደግሞ ቴዎዳስ ስለሚባል ሰው ሁለት፣ ይሁዳ ስለሚባል ሰው ሶስት ነገር መናገር ጀመረ። ይሄ ገማልያል የሚባለው ጳውሎስን ያስተማረው የህግ መምህር የነበረ ሰው ነው። ከአይሁድ የሸንጎ አለቆች መካከል አንዱ የነበረ ሰው ነው። በዛ በሸንጎ ጉባኤ መካከል ነበረ እና ምን አለ? እነኚህ ደቀ መዛሙርትን የጌታችን ኢየሱስ ክርስቶስ ደቀ መዛሙርትን ሊገሏቸው ሲፈልግ የህግ መምህርም ስለሆነ ፈሪሳዊም ስለሆነ ስለ አባቶች የተሰጠውን የተስፋ ቃልም ስለሚያውቅ ከሰዱቃውያኑ ይልቅ ፈሪሳውያኑ ያምናሉና በመላእክት ያምናሉ፣ በትንሣኤ ሙታን ያምናሉ። ሰዱቃውያን ግን በመላእክትም አያምኑም፣ በትንሣኤ ሙታንም አያምኑም። ስለዚህ እነኚህ ስለ አባቶች የተሰጠውን የተስፋ ቃል ይጠባበቃሉ፣ ያምናሉ፣ ፈሪሳውያኑ ፓርት ማለት ነው። ስለዚህ ሊገሏቸው ባሰቡ ሰዓት ላይ እስቲ ከሸንጎ አስወጧቸውና ዞር አድርጓቸው ብሎ አለ ይላል። እነኚህን ልትገሏቸው የወሰናችሁባቸውን ሰዎች ከሸንጎ አስወጡና እኔ ቀጥሎ የምናገረው ንግግር ስላለ ይህንን የምናገረው ንግግር እነሱ እንዳይሰሙ አስወጧቸውና ወደዛ ዞር አድርጓቸውና እኔ ለሸንጎ የምናገረው ነገር አለኝ ብሎ በሚል ንግግር
ገማልያ ንግግሩን ጀመረ። ጳውሎስን ያስተማረው የሕግ መምህር ማለት ነው። እና ምን አለ? እንዲህ አለ በመጀመሪያ ቁጥር 35 እንዲህም አላቸው ይላል፣ የእስራኤል ሰዎች ሆይ ስለነዚህ ሰዎች ምን እንደምታደርጉ ለራሳችሁ ተጠንቀቁ አላቸው። ለሚሳደቡ ሰዎች መልስ እንዳሰጧቸው። እሺ ተባረኩ። ለሚሳደቡ ሰዎች መልስ እንዳሰጧቸው። የእነሱ ደቀ መዛሙርት የሆኑም ዛሬ ተሳዳቢዎች አሉ፣ ስለ ኢየሱስ ሲሰሙ የሚሳደቡ ሰዎች ማለት ነውና ተዋቸው። እኔ አውቄ ነው የተውኳቸው። እግዚአብሔርም ያድናቸዋል ያተርፋቸዋል። እና ምን አለ ቁጥር 35 እንዲህም አላቸው ይላል ገማልያ ደቀ መዛሙርቱን ሊገሏቸው በፈለጉ ሰዓት ላይ ከሸንጎ አስወጥቶ እንዲህም አላቸው ይላል። ምን አላቸው? እና የእስራኤል ሰዎች ሆይ ስለ እነዚህ ሰዎች ምን እንደምታደርጉ ለራሳችሁ ተጠንቀቁ አላቸው። የሞት ፍርድ ፈርደው ሊገሏቸው ነው የጌታን ደቀ መዛሙርት። ገማልያ የሚባለው ሰው ደግሞ በጥንቃቄ የሚያይ ሰው ነው። የሕግ መምህር ነው፣ ፈሪሳዊ ነው። የአባቶችን ተስፋ ይጠባበቃሉ። በእንደው በተንሻፈፈ መልክ ቢሆን እንኳን ከሰዱቃውያኑ የተሻለ መረዳት አላቸው ፈሪሳውያኑ ማለት ነው። ስለዚህ ምን እንደምታደርጉ ተጠንቀቁ ማለት አትንኳቸው አይነት ነው። ለመግደል ስልጣኑ አላችሁ። እዚህ ሸንጎ ላይ ወስናችሁ ልትረሽኗቸው፣ ልታጠፏቸው፣ ልትገሏቸው ትችላላችሁ። ግን እኔ የምመክራችሁ እኔ የምነግራችሁ እያላቸው ነው ገማልያ፣ እናንተ የእስራኤል ሰዎች ምን እንደምታደርጉ ለራሳችሁ ተጠንቀቁ። ከነኚህ ደቀ መዛሙርት ላይ ስለ ኢየሱስ ክርስቶስ ነግረውናልና ሽባውን ሰው አስነስተውታልና በትምህርታቸው ከተማይቱ ሞልተዋታልና፣ ስለዚህ ይህንን ነገር በማድረጋቸው ምክንያት ጠርታችሁ በሸንጎ ፊት ገርፋችኋቸው እንደገና ደግሞ ልትገሏቸው ከሆነ የምታደርጉትን ተጠንቀቁ ብሎ አላቸው ይላል። ከዛ ቀጥሎ እነኚህ ሰዎች አለ፣ እነኚህ ሰዎች ከእግዚአብሔር ከሆኑ ከእግዚአብሔር ጋር ነው ስትጣሉ የምትገኙት አላቸው። ከእግዚአብሔር ግን ካልሆኑ ይጠፋሉ አላቸው። ተዋቸው፣ በራሳቸው ጊዜ ይጠፋሉ አላቸው። ባትገሏቸውም፣ ባታሳድዷቸውም፣ ባትሰድቧቸውም ከእግዚአብሔር ካልሆኑ ይጠፋሉ። ከእግዚአብሔር ከሆኑ ግን ከእግዚአብሔር ጋር ነው ስትጣሉ የምትገኙት። ተዋቸው እነኚህን ሰዎች። እንደው ምን አለ ቁጥር 38 ላይ አሁንም እላችኋለሁ ከነዚህ ሰዎች ተለዩ፣ ተዋቸውም። ይህ ሐሳብ ወይ ይህ ሥራ ከሰው እንደሆነ ይጠፋልና፣ ከእግዚአብሔር እንደሆነ ግን ታጠፏቸው ዘንድ አይቻላችሁም። በእርግጥ ከእግዚአብሔር ጋር ስትጣሉ ምናልባት እንዳትገኙና ተዋቸው። እነኚህ ደቀ መዛሙርት ገሊላውያንና ከገሊላ ይከተሉ የነበሩትን የክርስቶስ ኢየሱስን ደቀ መዛሙርቱን ተዋቸው ብሎ ገማልያ መከረ ይላል። እና ገማልያ የሕግ መምህርም ስለሆነ በእድሜ የሚገፋ ነው። እነኛም በዚህ በሙሉ በአይሁድ ሽማግሌነት ላይ የሚቀመጡ በእድሜ የገፉም ሰዎች ናቸው። በእውቀትም አንቱ የተባሉ ሰዎች ናቸው የሚቀመጡት። እና ቀጥሎ የተናገረው ነገር ግን ምናልባት ከእግዚአብሔር የሆኑና ከእግዚአብሔር ያልሆኑ መሆናቸው እንዲታወቅ እንደው እንደ ምሳሌ የሚያስፈልጋችሁ አይነት ከሆነ ብሎ በሚል ሁለት ሰዎችን ጠቀሰ። ትዝ ይላችኋል፣ ቴዎዳስ የሚባል ሰው ብሎ ማለት ነው። እያስታወሳቸው የአይሁድን የሸንጎ አለቆችና ህዝቡን ቴዎዳስ የሚባል ሰው ትዝ ይላችኋል እያለ ቴዎዳስ የሚባል ሰው እኔ ታላቅ ነኝ ብሎ 400 ሰዎችን አስከትሎ እንደተነሳ በአንድ ወቅት እና እሱም እንደጠፋ ተከታዮቹም እንደተበተኑ ትዝ ይላችኋል ብሎ ታሪክን ጠቅሶ በእስራኤል ምድር ላይ የተደረገ ነው። እስራኤላውያን የሆኑ ሰዎች ናቸው። በየዘመናቱ እኛ ታላቅ ነን፣ እኛ ተአምራት እናደርጋለን እያሉ ይነሱ ነበር። ለምሳሌ ቴዎዳስ ተነስቷል፣ ይሁዳ ተነስቷል፣ ራሱ ገማልያ እንደተናገረው። እንደገና ደግሞ በዛ በሰማሪያ ላይ ሲሞን የሚሉት አንድ ጠንቋይ ነበር። እሱም በጣም ታላቅ በቃ የእግዚአብሔር ክብር ያረፈበት የእግዚአብሔር መንፈስ ያረፈበት ነው ብሎ የሰማሪያን ህዝብ ሁሉ ያስገረመ፣ ይችስ የእግዚአብሔር ጣት ናት እንዲሉ ሁሉ ያስደረገ መተተኛና ጠንቋይ እልም ያለ ደብተራ ነበረ፣ በዛ በሰማሪያ ከተማ ውስጥ ማለት ነው። ሲሞን የሚባለው ጠንቋይ ማለት ነው። እና በየዘመናቱ ሰዎች ይነሳሉ፣ ተነስተው ያውቃሉ። ከጌታ ከኢየሱስ ክርስቶስ መወለድን በፊት ተነስተዋል። እኛ ታላቅ ነን ብለው መሲህ ነን ብለው ተነስተዋል። አንዳንዱም ደግሞ በጦርነት መልክ እንደዚህ ሽፍቶችን እየሰበሰቡ ተነስተዋል።
እና ምን አላቸው? ትዚላቸዋል ቴዎዳስ የሚባል ሰው ተነስቶ 400 ሰዎች ነበር ያስከተለው። እና እሱም ጠፋ፣ ተከታዮቹም ተበተኑ። በወቅቱ ይሄ ሰውዬ ሲነሳ 400 ሰው ይዞ ሲነሳ በወቅቱ ትውልድ ሁሉ አቤት አቤት፣ ይሄማ የመጨረሻው ነው እያሉ ነው የተከተሉት ማለት ነው። 400 ያለ ያክሉ ነበር ይላል ሰዎቹ የተከተሉት። መጨረሻ ግን እሱም ጠፋ፣ ተከታዮቹም ተበተኑ አለ ገማልያል አንደኛው። ሁለተኛ ይሁዳ የሚባል ሰው ደግሞ ነበረ። የገሊላ ሰው ነው፣ ከገሊላ የተነሳ ሰው ነው። የገሊላው ይሁዳ ተነሳ፣ ብዙ ሰዎችን አሸፍቶ ተከተለ፣ ማን አስከተለ። እርሱም ጠፋ፣ የሰሙትም ሁሉ ተበታተኑ ይላል። ከእግዚአብሔር ያልሆኑ ሰዎች፣ እግዚአብሔር ያልጠራቸው ሰዎች በመተት ኃይል፣ በጥንቆላ ኃይል፣ በሰይጣን ኃይል፣ በራሳቸው እውቀት ኃይል፣ በተማሩት በተለያየ አይነት ልምምድ፣ በእንደዚህ አይነት መልክ ሰዎች ተነስተው ሰዎችን ሊያስከትሉ ይችላሉ። ሰዎችም ሳይመረምሩ እንደዚህ የሚያደርጉትን ሰዎች ሊከተሉ ይችላሉ። ይሄ በዘመናችን በምድራችን ሁሉ እንኳን ደጋግሞ የሆነ ነገር አለ። አሁንም እየሆነ ያለ ነገር አለ። ስለዚህ ገማልያል አይቷል፣ በደንብ አይቷል። ያየው ምንድን ነው? ሰዎች በዘመናት ተነስተው ግርግር ፈጥረው እነሱም ሰዎችን ተከተሉን ብለው ጥያቄ ጠይቀው ሰውም አንዳንዱም ጥያቄ ሳይጠይቅ ዝም ብሎ ተከትሎ ሄዶ አስከታዩም ተከታዩም ጠፍተው ተበታትነው ቀርተዋል። ይህን ልምምድ ነበረው፣ ይህንን ሐሳብ ያቅ ነበር። ስለዚህ ምን አላቸው? እነኚህን ደቀ መዛሙርትንም ተዋቸው፣ ከእነርሱ ተለዩ። ይህ ሐሳብ ወይ ይህ ሥራ አለ፣ ይህ በእነሱ የተደረገው ተአምራት፣ ሽባውን የማስነሳት ተአምራት፣ በቤተ መቅደስ ውስጥ በሐዋርያት ሥራ ምዕራፍ 3 ላይ የተደረገው ተአምራት ከእግዚአብሔር ሆኖ እንደሆነ አይቻላችሁም ልታጠፏቸው። አንድ ሁለተኛ፣ ከራሱ ከእግዚአብሔር ጋር ነው ስትጣሉ የምትገኙት። ስለዚህ ተዋቸው፣ ከእነርሱ ተለዩ ብሎ አላቸው። ከእግዚአብሔር ከሆኑ ይቀጥላሉ፣ ይበዛሉ፣ ይሰፋሉ። ከእግዚአብሔር ካልሆኑ ደግሞ ልክ እንደ ቴዎዳስና እንደ ይሁዳ እነሱም ተከታዮቻቸውም ይበተናሉ፣ ይጠፋሉ ብሎ አላቸው። በጣም ድንቅ የሆነ መካሪ ነው፣ የሕግ መምህር የሆነ ገማልያል። ምን ልላችሁ ፈልጌ ነው? ከእግዚአብሔር የሆኑ ሰዎች በዘመናት መካከል ጠፍተው አያውቁም። ደቀ መዛሙርቱን አላጠፏቸውም። ክርስትናን ከኢየሩሳሌም አደባባይ ላይ ሊያጠፉ እንኳን ሞክረው ሊያጠፉት የማይችሉት የመለኮት እሳት ስለነደደ በሰው ክንድ አልጠፋም፣ በሰው ክንድ አልጠፋም። እንደውም በኃይል ባሰ፣ ከተማይቱን ሁሉ ሞሏት ይላል። ስደት እንኳን ባስነሱባቸው ሰዓት ላይ ጭራሽ በኃይል ተወለደ። በዛ በተነሳባቸው ስደት ውስጥ እነ ጳውሎስ እንደገና በዳግም ልደት ተወለዱ። በደማስቆ ቢወለድም ነገር ግን እስጢፋኖስንና ተከታዮቹን ሌሎቹን የጌታን ተከታዮች አስገድሎ ወደ ደማስቆ እየሄደ እያለ ነው ጳውሎስ እንደገና ብዙዎች፣ እሱም ብቻ ሳይሆን በጣም ብዙዎች፣ በአንድ ቀን 3000 በሌላ ቀን ደግሞ 5000 በድምሩ ወደ 8000 ሰው ጌታን ተቀበለ። ማለት ወደ የአይሁድን እምነት እየተዉ ጌታ ኢየሱስ ክርስቶስን መከተል ጀመሩ። ከደቀ መዛሙርት ጋር ተባበሩ። ከሐዋርያቱ ጋር እንጀራ በመቁረስ በጸሎትና በትምህርት አብረው ይተጉ ጀመር እና ጌታም የሚድኑትን በእነሱ ላይ ዕለት ዕለት ይጨምር ነበር ይላል። ከእግዚአብሔር የሆኑ ሰዎች ሲጨምሩም እንኳን የሚጨምሩት መጨመር በእውነተኛ በሆነ ትምህርት፣ በእውነተኛ በሆነ በመንፈስ ቅዱስ ጥሪ እግዚአብሔር የጠራቸው ሰዎች ወጥተው ሲሰብኩ ሰዎች ይድናሉ። ይህም ዓለምን ማለት ከዘላለም ጥፋት የሚድኑበትን የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስን ያውቃሉ፣ መሲሁን ያውቃሉ። ማወቁ ደግሞ ዝም ብሎ የቃል ማወቅ ሳይሆን ሁሌ የምናገረው ክፍል ነው። በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ የሆንከውን አንተን የላከውንም ልጅህን ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት ይላል። ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ስለሆነ ማለት ነው። ስለዚህ በጣም ብዙ አስከታዮች ተነስተው ነበር፣ ተከታዮችም ተነስተው ነበር። አስከታዮቹም ተከታዮቹም ተበተኑ፣ ጠፉ ይላል። ስለዚህ የነኝም የደቀ መዛሙርቱ እጣ ፈንታ የነኝ የሐዋርያቱ እጣ ፈንታ ከእግዚአብሔር ካልሆኑ ይጠፋሉ፣ ከእግዚአብሔር ግን ከሆኑ
ከእግዚአብሔር ጋር ስትጣሉ ስለምትገኙ መከራችኋለሁ እናንተ የኢየሩሳሌም ሰዎች ከነኚህ ሰዎች ፈቀቀበሉ ተዋቸው ብሎ አለ ይላል። ለምንድን ነው ብሎ ያለው ገማልያል? በደቀ መዛሙርቱ እጅ የተደረገው ተአምራት በደቀ መዛሙርቱ እጅ የተደረገው ተአምራት ዓለም ከተፈጠረ ጊዜ ጀምሮ የተደረጉ ተአምራቶች ተብለው የሚባሉ ውራን መብራት ከህፃነቱ ጀምሮ ከእናቱ ማህፀን ጀምሮ ሽባ ሆኖ የነበረ ሰው መነሳት እንደዛ አይነት ነው። ስለዚህ ይህ ሰው በቤተ መቅደሱ በር ላይ ወድቆ የነበረው ሰው ስንት መቶ ዓመት ማነው ስንት ዘመን የእድሜውን እኩሌታው ሊሆን ይችላል ሲለምን የተገኘውን ሰው ያውቁታል። ወደ ቤተ መቅደስ ሲገባና ሲወጣ ሲገባ ያውቁታል። የህግ መምህራኑም ያውቁታል፣ ካህናቱም ያውቁታል። እዛ የነበረውን ሰው በጌታ በኢየሱስ ክርስቶስም ብቻ ብለው ጠርተው ጴጥሮስና ዮሐንስ ሽባውን ሰው በኢየሱስ ክርስቶስ የስም ኃይል ፈውሰውት ወደ ቤተ መቅደስ አስገብተውታል። ይህ ደግሞ በከተማይቱ ሁሉ ተወርቷል እና ይታወቃል። ስለዚህ ዝናው የጌታ የኢየሱስ ክርስቶስ ዝና በደቀ መዛሙርቱ የተሰበከው በእጆቻቸው የተደረገው መለኮታዊ ተአምራት በከተማይቱ ስለተሰማ ህዝቡ ሁሉ ተናውጧል፣ አለቆች ሁሉ ተናውጠዋል። ስለዚህ ልክ እንትና ማን ነው ኒቆዲሞስ የተባለው የህግ መምህር ጌታ ኢየሱስ ክርስቶስ እንዳለው ማለት ነው እግዚአብሔር ከእሱ ጋር ካልሆነ በስተቀር እንዲህ አይነትን ተአምራት የሚያደርግ የለም ብሎ ማለት። አንዳንድ ጊዜ የህግ መምህራን እንጠላቸዋለን እንጂ መጥላት የለብንም። የህግ መምህራን አንዳንዴ በጣም በዘመንኛው አማርኛ ልንገራችሁ ነቄ ናቸው፣ ማለት የነቁ ናቸው ለማለት ፈልጌ ነው። የነቁ ናቸው እና አይቶ ይሄ ኒቆዲሞስ የተባለው ሰው ጌታ ኢየሱስ ክርስቶስን የገሊላዊ የማርያም ልጅ የዮሴፍ ልጅ የጠራቢ ልጅ እያሉ ይሳደብ የነበረውን ትውልድ እነሱን ከእነሱ ስድብ ውስጥ አያልፎ ወጥቶ በእጆቹ የሚደረገውን በጌታ በኢየሱስ ክርስቶስ እጅ የሚደረገውን መለኮታዊ ተአምራት አይቶ ይሄ ሰው ሆኖ ስለተገለጠ ማለት ነው። እዛ ጋር በአምላክነቱ አያውቁትም። ይሄ ሰው እግዚአብሔር ከእርሱ ጋር ስላለ እንጂ እንደዚህ አይነትን ነገር የሚያደርገው እግዚአብሔርማ ከእሱ ጋር ባይኖር ኖሮ እንዲህ አይነትን ነገር አያደርግም ነበር ብሎ የሚል ጥያቄ አጭሮበት በቀን መጥቶ ቢጠይቅ እንደ ዘመኖኞቹ ፈሪሳውያን ቀሚስ ለባሽ የእኛ የምድራችን ፈሪሳውያን ማለት ነው እንደነሱ መናፍቅ ነው፣ የማርያም ጠላት ነው፣ ሐራጥቃ ነው፣ 666 ነው፣ አውሬ ነው፣ ምናምን ነገር ነው ብለው ስለሚሉት አይሁዳውያንም ተመሳሳይ ባህሪ ስላላቸው ማለት ነው ከምድራችን ካሉት ጋር በሌሊት ሰው በተኛበት ተሳዳቢዎቹ በተኙበት በሌሊት በእኛ በቀድሞ ቤቴ ንግግር መሐሌት ነው የሚሄደው ወይ ደግሞ ኪዳን ልቆምበት የሚሄድበት ሰዓት ነው ተብሎ በሚባልበት ሰዓት ላይ በሌሊት ብቻ ለማንኛውም ወደ ጌታ ወደ ኢየሱስ ክርስቶስ ዘንድ መጥቶ ጠየቀው ይላል። መምህር ሆይ እግዚአብሔር ከእርሱ ጋር ካልሆነ በስተቀር እንዲህ አይነትን አንተ ምታ በአንተ እጅ የሚደረገውን እና በአንተ የሚሰራውን ተአምራት ሊሰራ የሚችል ሰው የለም። ምን ማለቱ ነው ኒቆዲሞስ? እኔ ገብቶኛል፣ እግዚአብሔር ከአንተ ጋር የአባቶቻችን አምላክ እግዚአብሔር ከአንተ ጋር እንዳለ ገብቶኛል። ከምታደርጋቸውም አንድ ከምትናገራቸውም ሁለት ከምትኖረውም ሕይወት አይቼ ገብቶኛል። አልሰድብህም ገሊላዊ ነህ ምናምን ነገር እያልኩ እኔ አፌን በአንተ ላይ አላላቅቅም። እግዚአብሔር ከአንተ ጋር እንዳለ እንዳረጋግጥ የሚያደርግ ምልክትን አይቻለሁኝ እና ከእግዚአብሔር ዘንድ ተልከህ ነው ወይ መጣሁ ብሎ ጠየቀው ይላል። እና እነኚህ የህግ መምህራን አንዳንዶቹ ቸሮች ናቸው፣ ልክ እንደዚህ እንደ ገማልያና እንደ ኒቆዲሞስ ማለት ነው። ኒቆዲሞስ በእንደዚህ አይነት ሊጠይቅ መጥቶ ጌታን አግኝቶ የዘላለም ህይወት እንዳገኘ ይታመናል። ምክንያቱም ጌታችን ኢየሱስ ክርስቶስ በሞተ ሰዓት ላይ ዮሴፉና ኒቆዲሞስ የተባሉት ያው የህጉ መምህር እነሱ ናቸው የገነዙት። መቼም ካላመነበት ወስዶ አውርዶ ወደ መቃብር ወስዶ አይቀብረውም ወይ ደግሞ መግነዙን አይገንዝም ማለት ነው። እና ኒቆዲሞስ እንደ ዳነ ይታመናል። ገማልያልም የተባለው ሰው ደቀ መዛሙርቱ ላይ የሚታየውና የሚደረገው ተአምራት ልክ ኒቆዲሞስ በኢየሱስ ክርስቶስ ላይ እንዳየው ገማልያም በደቀ መዛሙርቱ እጅ የሚደረገውን ተአምራት አይቶ የላ ግድ የላችሁም እናንተ የአይሁድ ሽማግሌዎች፣ የአይሁድ የሸንጎ አለቆች እነኚህ ሰዎች ላይ ዝም ብላችሁ የሞት ፍርድ ፈርዷችሁ በሏቸው በሏቸው ምናምን ነገር ብላችሁ በድንጋይ ለማስጨፍጨፍ ስልጣኑ አላችሁ። ቢሆንም ግን እኔ የምመክራችሁ እስቲ ለማንኛውም አስወጧቸውና አንድ ነገር ልንገራችሁ። ከነኚህ ሰዎች እንድትለ የምታደርጉትን ተጠንቀቁ። ምን ማለቱ ነው? በዚህ ንግግር ውስጥ የገማልያል ንግግር በጴጥሮስና በዮሐንስ እጅ የተደረገው ተአምራት የአባቶቻቸው አምላክ ኤሎሂም እጁ እንዳለበት
ያመነው ነገር አለ። 100 በመቶ ባይሆን እንጂ የሆነ ፐርሰንቱ ተወስዷል። ጥያቄ ፈጥሮበታል። ከእግዚአብሔርም እንደሆነ ጥያቄ ፈጥሮበታል። ከሚደረገው ነገር ተነስተው አንደኛ የሚያድርጉት ምን ነበር? ጌታ ኢየሱስ ክርስቶስ ታምራትን ሲያደርግ ታምራት ከማድረጉ በፊት የእግዚአብሔርን ቃል ፈጽሞ ይሰብክ ነበር። እግዚአብሔርም የናዝሬቱን ኢየሱስን በመንፈስ ቅዱስና በኃይል ቀባው። እርሱም መልካም ያደረገ በዲያብሎስ የታሰሩትን እየፈወሰ ዞረ። እግዚአብሔርም ከሱ ጋራ ነበር ይላል። ደግሞ የአብ ልጅ ጌታ ኢየሱስ ክርስቶስ የተቀባው የጌታ እግዚአብሔር መንፈስ በኔ ላይ ነው፣ ለድሆች የምስራችን ሰብክ ዘንድ ቀብቶኛል ነው ብሎ ያለው። ከተቀባበት አንደኛው ትልቁ አገልግሎት የእግዚአብሔር አብን ቃል ፈጽሞ መስበክ ነው። ጌታ ኢየሱስ እና ደቀ መዛሙርቱም የስብከተ ወንጌል ነው የሚሰብኩት። ቃሉን በሚሰብኩ ሰዓት ላይ ፈውስና ተአምራቶች ይከተላሉ። ስለዚህ አንድ ሰው በእግዚአብሔር ተልክ ያለው ብሎ የሚል ካቶሊክ ውስጥ ይቀመጥ፣ ኦርቶዶክስ ውስጥ ይቀመጥ፣ ፕሮቴስታንት ውስጥ ይቀመጥ፣ እግዚአብሔር ልኮኛል ብሎ ካለ የእግዚአብሔርን ቃል በተነገረበት አውድ በተነገረበት ጤናማ መንፈስ በቅዱሳት መጽሐፍ ትክክለኛ አፈታት ወይ ደግሞ በቅዱሳት መጽሐፍ ትክክለኛ አተረጓጎም ቃለ እግዚአብሔርን ፈጽሞ ይሰብካል። ሴትም ይሁን ወንድ የለም። ከሰበከ ተአምራቶች ይከተላሉ። የቃሉ ባለቤት እግዚአብሔር ተአምራትን ያደርጋል። ኢየሱስ ክርስቶስን የሚያከብረው የእግዚአብሔር መንፈስ ሽባዎች ካሉ ስሙ በተጠራበት የጌታ ስም በተጠራበት የእግዚአብሔር መንፈስ ባለበት በዚያ አርነት ስለሚሆን ቃሉ በተነገረበት ቦታ እግዚአብሔር መንፈስ ቅዱስ ለመስራት ተአምራትን ለማድረግ ይበረታል። ምክንያቱም ቃሉ ማለት የእግዚአብሔር መንፈስ ቃል ነውና። ስለዚህ ከእግዚአብሔር እንደተጠሩ እና እንዳልተጠሩ እነኚህ ከዚህ በፊት የተነሱ ከደቀ መዛሙርቱ በፊት የተነሱ ሰዎች ቴዎዳስ የተባለውና ይሄ ይሁዳ የተባለው ሰው ገሊላዊ ይሁዳ የተባለው ሰው ሲነሱ ቃለ እግዚአብሔርን እየሰበኩ አይደለም የመጡት። ዝም ብለው አሁን እቺ ማለት የተማሪም እንደተባለችው ከእሷን በፊት የነበሩ አሉ። ኢትዮጵያ ውስጥ መጣለሁኝ ዝም ብለው ተነስተው ህዝብን አስገርመው ህዝብን አስደምመው ልክ እንደ ሲሞን ጠንቋዩ ሰማርያ ላይ እንዳለው ማለት ነው። አስገርመው አስደምመው ህዝቡ ሁሉ ደግሞ በቃ ዝም ብሎ መደዴ ነው ዝም ብሎ መከተል ነው። ፈለቀ፣ ፈነዳ፣ ታምረኛው፣ ዝነኛው፣ ጉደኛው የሚል የሆነ ጸበል ነገር ተገኘ ምናምን ወዲያውኑ ጥር ምናምን ነገር አድርጎ ሰው ዝም ብሎ ነው በደፈናው የሚከተለው። ምንድን ነው ብሎ አይመረምርም። ማናት? ምንድናት? ባክግራውንዷ ምንድን ነው? ባክግራውንዱ ምንድን ነው? ይሄ ሰው ከየት ነው የመጣው? በቤተ ክርስቲያን ውስጥ አድርጓል ወይ? የቤተ ክርስቲያኒቱን ስርዓት ያውቃል ወይ? ተምሯል ወይ? ምናምን ነገር ብሎ በዛው በራሱ ቤተ እምነት ውስጥ ባለ እንኳን የአንድ ሰው አንድ መንፈሳዊ ወይ አገልጋይ ተብሎ የሚባልበት ሊያሟላቸው የሚችላቸውን መስፈርቶች ያላሟላ ሁሉ ተነስቶ በቃ ማንም ሰው በዚህ ዘመን እኔ ተጠንቀቁ፣ በዚህ አጋጣሚ ማንም ሱፍ ለብሶ ከረባት አስሮ ፓስተር ነኝ ብሎ ስላለ ወይ ነብይ ነኝ ብሎ ስላለ ወይ አከሌ ነኝ ብሎ ስላለ ማንንም ሰው አትከተሉ። ማን ነው የት ነው ከየት ነው ብሎ የሚለው ማለት ነው። በዛኛውም ቤት ማንኛውም ሰው እንደፈለገው ነው የሚያደርገው። ተነስቶ ቢጫ ቆቢ ልብስና ቢጫ ብቻ አይደለም ጥቁሩንም ይገዛል። መርካቶ ውሎ ይግባ ሄዶ ይገዛና ለብሶ ይመጣል። በቃ መቤቴ ልካይ ነው ከዚህ ወላላይቱ አዳኝቱ አዛኝቱ ምናምን ነገር ብሎ ምን ቱ እያሉ ህዝብን ማስከተል ነው። ማነሽ አንቺ? ከየት ነው የመጣሽው? እንዴት ነው ቀኖናው ትውፊቱ ዶግማው ብሎ የሚጠይቅ የለም። ስላደግንበት ያንን ቤት እናውቀዋለን። እና እነኚህ ሰዎች ተከታዮቻቸውም አስከታዮቹም ቴዎዳስና ይሁዳ ተበተኑ ይላል። ወደ እኛ ምድር ስንመጣ ሁለት ሰዎች ከዚህ በፊት ይታወቁ ነበር። ሌላውን እንኳን ባልጠቅስ ብዙ ማስረዘም የለብኝም። አንደኛው ባህታዊ ገብረ መስቀል የሚባለው ሰው በደንብ ይታወቃል። ኢትዮጵያ ውስጥ ኦርቶዶክሳውያን ወገኖች ይህን ሰው በደንብ ታውቁታላችሁ። አማ ኢየሱስ የተባለው ሰው በደንብ ይታወቃል። መጨረሻ ጎንደር ላይ ነው ሄዶ የተገኘው አማ ኢየሱስ። ባህታዊ ገብረ መስቀል ደግሞ አዲስ አበባ ውስጥ ነው ቀጨኔ መድኃኔዓለም ተቀምጦ ያው ይካደምለታል ቤት ውስጥ ቁጭ ብሏል ማለት ነው። እነኚህ ሰዎች በተነሱበት ዘመን ያላስከተሉት ሰው አልነበረም። ድንግል ናቸው እየተባለ ማለት የአዲስ አበባ ሴት ደግሞ እንደዚህ እያለ ድንግል ናቸው እኮ ባህታዊ ገብረ መስቀል ድንግል ናቸው እሳቸው በቃ ድንግል እያሉ የት አስመርምረሽ ነው አንቺ ድንግል ነው እያልሽም ብለሽ የምትይው?
እኔ ማንም ሽማግሌ ወጣጤ ስለተነሳ ድንግልናቸው በቃል ልበሉላቸው ያዙ ይልቀቁኝ በአንድ ማአት ህዝብ ነበር የተከተላቸው ታዲያ ምን ሆኑ እነሱ በመጡ ሰዓት ላይ ከመርካቶ ሄደው ዊግ ገዝተው ቀጥለው ጸጉራቸውን በሙጫ አጣብቀው በሙቅ አጣብቀው ከእንተን የተነሳ ነው ከዋሻራ እያሉ ማለት ነው ከትልልቅ ገዳማትን እየጠሩ ከዛኔ መጣ ነው ከዛኔ ወጣ ነው በዚህ በኩል እንደገና ደግሞ አዘቅዝቀን ቁልቁሊቱን ደግሞ በዚህ በኩል እናገድማለንና በሉ እንግዲህ ጣልጣል አርጉባት እያሉ ስንት ገንዘብ አስጥለው እነሱ ቶዮታ ላንድ ክሩዘር መኪና በዚያን ዘመን ውድ ነበር 500 ሺህ ነው 600 ሺህ የኢትዮጵያ ብር ከሙኢንኳ ወጥተው ገዙ አስገዙ እዛ እነሱ ድንግላቸው ቀንቀን ድንግላቸው እየተባለ ከበሮ የሚደለቅለት ማን የሚደለቅለት ህዝብ አለ እነሱ ማታ ማታ ልጃገረዶቻቸውን እየጎተቱ መነን ትምርት ቤት የ14 ዓመት ልጅ የነበረ ጎረምሳ ልጅ ወልዶ የነበረ ሰው ነው ባህታዊ ገብረ መስቀል ግልጽ አይደለም እንዴ በጣም ግልጽ ነው እኔ ደግሞ ያኔ እዛው እቀድስ ነበር እና ህዝባችን በቃ በወቅቱ እኔም ራሱን ያልተዋጠልኝም እኔ ዝም ብሎ ሰው ተነስቶ በቃ እንትናቸው ምናምን ነገር ብሎ በሚል ግርግር መፍጠር አልፈልግም ግርግርም የሚፈጥረውን ትውልድ ቆም ብዬ ነው የማየው ሰይጣን በወንዶቹ አላዋጣ ብሎ ሲለው በእነ ባህታዊ ገብረ መስቀል በእነ አማሃ ኢየሱስ አላዋጣ ብሎ ሲለው በሴት መጣ ደግሞ ማለት ነው እህተ ማርያም በተባለችው ማለት ነው በሌላይቱ ደግሞ አሁን ደግሞ ይመጣል በሌላ ጊዜ ማለት ነው እና አርሴማም ከውጭ አስመጥቶ በእነ አርሴማ መጣ እንግዲህ በለስ ቀንቶታል አግኝቷል ማለት ነው እስካሁን ድረስ እንኳን በሲኖዶት ውስጥ አከራካሪ ነው የአርሴማ ቅድስናና ወይ ደግሞ ጻድቅ ነች ጻድቅ አይደለችም ብሎ በሚል ኮሎ ላይ ተነስተው ባለ ዘንባባዋ ባለ ዘንጣፊዋ ባለ ኮባዋ ያሉ በቃ ግርግር ፈጠሩ በሉ በሉ ህዝቤን በቃ እንደ ጉድ በሏቸው ህዝባችንም ደግሞ ፈውስ ይፈልጋል የተለያየ ነገር ይፈልጋል ይሄ መከተል ነው ገሪባውም ተነስተው ሲከተል ካዩ ይከተላሉ ብቻ ውጫዊ ወጉን አስተካክሎ እንደ ተማሪያም እንትና መቋሚያን ይዛ እንደዚህ ብላጇም ማለት ሁሉ ቀን ተቀባይቱን ሰጪቱን አትታወቅም ነገሩ ከተቀበለችም ተቀበለው ምሰማውም ድምጽ ከሰይጣን ስለሆነ ማለት ነው መጨረሻዋን ዛሬ እናገራለሁ የሷም ይሁን ተከታዮቿ መጨረሻ እና ባህታዊ ገብረ መስቀልም ይሁን አማሃ ኢየሱስ የተባለው ሰውዬ በተነሱ ሰዓት ላይ ጉድ ነው ያለው አዲስ አበባ ህዝብ አገሩ ሁሉ ነው ከበሮ የደለቀው አገሩ ሁሉ ከህዝቡ በሰበሰቡት ገንዘብ እነሱ ውጪ የወጡት ስንት ጊዜ ተዝናኑበት መጨረሻ በደንብ ሲፋቁ ፖለቲከኛ ሆነው ተገኙ እንደ ሎተሪ ቲኬት ሲፋቁ ማለት ነው አሁን ወሬያቸውም የለም ይላቸዋል እነኚህ ናቸው ቴዎዳስና የገሊላው ይሁዳ የተባሉት አማሃ ኢየሱስና ባህታዊ ገብረ መስቀል ማለት ነው በኢትዮጵያ ውስጥ እንደው የዘመኑን የቅርቡን እንኳን ልናገር ብዬ ነው ሌላው ሩቅ ነው በዛ በነ ሐዋርያቱ ዘመን ገማልያ በመከረበት ምክር ገማልያ የሚያቃቸው ቴዎዳስ የተባለውና የገሊላው ይሁዳ የተባሉት እነኚህ 400 ሰው ነው እነኚህ እንደውም እነ ባህታዊ ገብረ መስቀልማ 400 ሰው አይደለም እንዴ ወደ 4000 ሰው ምናብ ነገር አይሆንም ብላችሁ ነው በደንብ እንጂ ከዛ በላይ ሁሉ ይሆናል ድንግልናቸው ይያሉ ሁሉ ማለት ድንግልናቸው እሳቸው ድንግልናቸው እሳቸው እንትናቸው የበቁ የነቁ ይያሉ ህዝባችን ምንም አይመረምርም ዝም ብሎ መከተል እንደ ከረዩ ነው እንደ አፋር ግመል ዝም ብሎ መከተል ታሪያ መጨረሻቸው ምን ሆነ? ያው በቃ እንትን አወዳዩን ይዞ እየቀነጣጠበ ይቀማል ሊያስቀማል ዲቤ ያስመጣል ጋሪባ ሆኖ ነው የተገኙት መጨረሻ ማለት ነው። የኛ ምድሮቹ ቴዎዳስና ይሁዳ መጣ ደሞ በወንዶቹ በኩል አልቀና ብሎ ያለው ሰይጣን አሁን ደሞ በሴቲቱ በኩል ደሞ መጣ ሴቲቱ ማናት? ሟርተኛይቱ እህተ ማርያም። እሏ ላይ የሚሰራባት መንፈስ የዛር ውላጅ መንፈስ ነው።
ለሊት ለሊት እየመጣች ምታናግራት በህልም ታይታኛለች ብላ ምትላት የጌታዬ የኢየሱስ ክርስቶስ እናት ቅድስት ድንግል ማርያም ሳትሆን የጠረፋ ንግስት የተባለች ክፉ ሴት መንፈስ ሰአጋንንት በሴት ጾታ መልክ ተገልጦ ነው የሚያወራት። ሰማለው ተላልት ሰማለሽ ልክ ነው እየሰማች ነው። የምሰማው ግን ከእግዚአብሔር የሆነ ድምጽ አይደለም። የሟርት ድምጽ ነው። የዛር ውላጅ መንፈስ ነው ለዋላ ያያለው። ይሄንን አሰፊ ይሄንን አድርጊ ይሄንን ቢ ይሄንን ጠጪ እንዲህ አይነት ጠበብ ነጠላ ቀሚሱ ጫፍ ላይ ራሱ የሚደረገው ጄታው ላይ የሚደረገውን በደንብ አርጎ እየነገራት ማለት ነው። ይሄንን በደንብ የሚሰሩት የዛር ውላጅ መንፈስ ያለባቸው ሰዎች ናቸው። ከሚለብሱት እንኳን ልብስ ጭምር ያስመርጣቸዋል ሰይጣን። ከሚያርዱት ዶሮ ወይ ከሚሰሩት ነገር እንኳን ጀምሮ ያስመርጣቸዋል። ይቺ ሴት እግዚአብሔር አላካትም። እግዚአብሔር ቢልካት ቅዱስ የሆነውን የእግዚአብሔርን ቃል በትክክል ትሰብክ ነበር። ማርያም ልካኛለች ብላ ካለች ማርያም ሲጀምር የጌታ እናት ቅድስት ድንግል ማርያም እህተ ማርያም ይህን ስሚ ቅድስት ድንግል ማርያም የጌታችን እናት መጽሐፍ ቅዱስ ላይ ያለችው ጌታን የዛሬ 2000 ዓመት በቤተልሔም በይሁዳ ምድር በበረት የወለደችው የጌታ እናት የኢየሱስ ክርስቶስ እናት ቅድስት ድንግል ማርያም አንቺን አላከችሽም። እሷ ማንንም የመላክ ስልጣንና ኦቶሪቲ የላትም። እግዚአብሔር ነው አገልጋዮችን የሚልክ። እግዚአብሔር ብቻ ነው ሰዎችን ቀብቶ ወይ አስነስቶ መልእክተን አሲዞ ወደ እስራኤልም ጉባኤ ወይ ወደ አሕዛብም ሁሉ ሚልክ። እግዚአብሔር ብቻ ነው። ማንም ጻድቅ ሰውን አስነስቶ አገልጋይ አድርጎ አይሾም። በጣም ልቤ ያዘነ ስለ ባለቤትሽ መሞት እህተ ማርያም፣ በጣም ልቤ ያዘነ ስለ ልጆችሽ አባት፣ በጣም ልቤ ያዘነ ባለቤትሽን ግን የገደለው እላሽ ላይ ያለው ክፉ መንፈስ ነው ወንድማችንን የበላው ማለት ነው። ባትመለሺ ንስሐ ባትገቢ፣ በትክክል በወንጌል እውነት ንስሐ ባትገቢ ባለቤትሽን የገደለ ክፉ መንፈስ ላንቺም አይተኛልሽም። ባጭር ቃል ይገልሻል። ከሚገልሽ በፊት ግን የጌታችን የኢየሱስ ክርስቶስ እናት ቅድስት ድንግል ማርያም ልካኛለች ብለሽ የምትምታችበትን ድምጽ ታዩና ወደዛ ጣዩና የሰይጣን ድምጽ ስለሆነ በጎቼ ድምጼን ይሰማሉ ይከተሉኛል እኔም የዘላለምን ህይወት እሰጣቸዋለሁ ብሎ ያለውን በዮሐንስ ወንጌል ምዕራፍ 10 ላይ የተናገረውን የሰማይ የምድር ፈጣሪ የሆነውን እግዚአብሔር ወልድ ጌታችን ኢየሱስ ክርስቶስን እንድትከተይ እሱም ብትከተይ የዘላለም ህይወት አለሽ እሱም ብትከተይ በጉ ጌታ ኢየሱስ ክርስቶስ በጎች አድርጎናል። ነዋ በጉ ለእግዚአብሔር ዘያሃት ኃጢአተ ዓለም እንዳለ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ በስሙ ብታምኚ ንስሐና የኃጢአት ይቅርታሽን ታገኛለሽ፣ ልጁ ትሆኛለሽ። እግዚአብሔር በደል ኃጢአትሽን ይቅር ይላል፣ የዘላለምን ህይወት ይሰጥሻል። ካለበለዚያ ግን እምቢ ካልሽ ግን እላሽ ላይ የተቀመጠው መንፈስ ባልሽን የገደለ ክፉ ሰይጣን ላንቺም አይተኛም ልጆችሽንም እንዳታስፈጃቸው። ይህ ወንድማዊ ምክሬ እንደ እግዚአብሔር አገልጋይ ነው የምነግርሽ። ቴዎዳስና ይሁዳ የተባሉት እስራኤልን አስተው 400 ሰው የሚሆን የተወሰነ ሰውን አስከትለው በዘመኑ አሳስተው ነበረ። የነሱ መነሳት ከእግዚአብሔር ስላልሆነ ገማልያል የተባለው ጳውሎስን ያስተማረው የሕግ መምህር በሐዋርያት ሥራ ምዕራፍ 5 ከቁጥር 33 እስከ 38 አሁን ባነበኩት እስከ 39 ድረስ ያለው ላይ ከነኚህ ሰዎች ተለዩ ብሎ ያለው ከደቀ መዛሙርቱ ነው። ለምን? እነሱን እግዚአብሔር ነው የላካቸው። የሰማይ የምድር ፈጣሪ እግዚአብሔር ወልድ ንጉሴና አዳኜ ኢየሱስ ክርስቶስ የሁላችን ጌታ የሆነው እሱ የመረጣቸው ደቀ መዛሙርት ናቸው። የሚናገሩት ስብከተ ወንጌል ነው። የሚናገሩት ስለ ሞቱና ስለ ትንሣኤው ስለ ኢየሱስ ክርስቶስ ነው። ከሙታን አስነስቶታል።
በያባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ ሊፈታው ቆርጦስ አለ በጲላጦስ ፊት የካዳችሁት ብላቴናው ኢየሱስ ክርስቶስ ይህንን ሽባ አስነስቶታል ብለው በግልጥ ስለመሰከሩ ወደ አይሁድ ሸንጎ ጠርተዋቸው ካፋቸው ቃል ሰሙ። ስብከተ ወንጌል ለሰሙት መጀመሪያ ስለ ኢየሱስ ክርስቶስ ከሙታን መነሳትና በስሙ ስለሚገኘው ንስሐና የኃጢአት ይቅርታ ፈጽመው በደቀ መዛም በሕዝብም ፊት እንዱም በአለቆች በሸንጎ ፊት ስለሰበኩ ሰሟቸው፣ ተቆጡባቸው፣ ሊገሏቸው ሲማከሩ ይሄ ምክር ትክክል አይደለም፣ እነኚህ ሰዎች ከእግዚአብሔር ናቸውና ተዋቸው፣ ተለዩ ብሎ የመከረ ገማልያል የመከረው ምክር አለ። ከእግዚአብሔር ሲያልሆኑት ተበተኑ፣ ጠፉ። እህተ ማርያም እና ተከታዮቿ ለተከታዮቿ ምክር አለ። ለተከታዮቿ እችንም ሴት ይሁን ከዚህም በፊት የተከተላችኋቸው ከዚህም በኋላ የሚነሱትን የምትከተሏቸው ኢቭን በፕሮቴስታንት ሃይማኖት ውስጥ ሰው አምላኪ የሆናችሁ ሰዎች ሰው እናመልካለን ብላችሁ በአፋችሁ ባትናገሩም፣ ነገር ግን አንድ አገልጋይ ሲነሳ ከእግዚአብሔር መንፈስ መሆኑንና አለመሆኑን በቅዱሱ በእግዚአብሔር ቃል ሚዛን ተመዝኖ በውስጣችን ባደረው በመንፈስ ቅዱስ መናፍስትን በሚለይ የጸጋ ስጦታ ለይተን ካልሆነ በስተቀር ማ ምን እንደሆነ አይታወቅ። መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ነው ብሎ ያለን። አንድ የምንመረምረው በእግዚአብሔር ቃልና በውስጣችን ባደረው በእግዚአብሔር መንፈስ ነው። ስለዚህ ማንም ሰው በዛኛውም ቤት ሁኑ በዚህኛውም ቤት ሁኑ ማንም ሰው ተነስቶ የሆነ ነገር ስላደረገ ግርግራ አስቀምጦ ጭስ ያጫጫሰ የሆነ ነገር ስላደረገ ወይ ደግሞ ተአምራታዊ ምታታዊ በሚመስል ነገር ስላደረገ፣ እግዚአብሔር የተአምራት አምላክ ነው። ተአምራትን ያደርጋል። ተአምራት ግን የሚደረገው ቅዱስ የሆነ የእግዚአብሔር ቃል ሲሰበክ ነው። አንድ ቅዱስ የሆነው የእግዚአብሔር ቃል በኃይል ሲሰበክ መንፈስ ቅዱስ ኢየሱስ ክርስቶስን በዛ ጉባኤ መካከል ያከብረዋል። ምን ማለት ነው? የጌታ የኢየሱስ ክርስቶስ ስሙ በሚጠራበት እርኩሳን መናፍስ ከሰዎች ላይ በታላቅ ድምፅ ጮሆ ይወጣሉ። ሽባዎች ካሉ ይፈወሳሉ። እውራን ካሉ ይበራሉ። ሌላ ምንም አይነት ምንድነው ይሄ ሰው ሰራሽ የሆነ ነገር አይታይም። ትክክለኛ የእግዚአብሔር መንፈስ ባለበት የእግዚአብሔር መንፈስ በሚገዛው ጉባኤ መካከል ተአምራቶችና ድንቆች ይደረጋል። ቀድሞም ይደረጋል፣ አሁንም አለ፣ ለወደፊትም ይቀጥላል። ቤተ ክርስቲያን በምድር ላይ እስካለች ዘመን ድረስ ማለት ነው። ለእህተ ማርያም ተከታዮች ያለኝ ምክር አማ ኢየሱስ በተነሳበት ዘመን የተከተለ ህዝብ ተበትኗል፣ አስከታዩም ጠፍቷል። ባታዊ ገብረ መስቀልን በተነሳበት በዚያኑ ዘመን አስከታዩም ተከታዩም ተበትኗል፣ ጠፍቷል። አሁን ደግሞ ማነሽ ባለ ሳምንት እንደሚባለው ባለ ሳምንቷ ባለ ወረፏ ሆና የመጣችው እህተ ማርያም የተባለች የዛር ውላጅ መንፈስ ነው ያለባት። ብርሃን የሆነው የእግዚአብሔር መንፈስ ጌታ መንፈስ ቅዱስ የትኛውም በርቀት ምድር ላይ እንኳን ቢቀመጡ መናፍስትን የሚለይ የእግዚአብሔር መንፈስ ጸጋ ስጦታን ስለሚሰጥ ማ በማን መንፈስ ሆኖ እንደተናገረው የሚለይልን እግዚአብሔር ምስጢርን የሚገልጥ አምላክ የዳንኤል አምላክ በሰማያት ያለ አሁን በእኔ ልብ ውስጥ አለ። እናቃቸዋለን። በደንብ ነው የሚታወቁት። ኮቴያቸው ያስታውቃል። ንግግራቸው ያስታውቃል። እግዚአብሔር ከሚልክ በደንብ ስሙ። አገልጋዮችን እግዚአብሔር አስነስቶ መልእክት አስይዞ ይልካል። ዓለም ከተፈጠረ ዘመን ከተቆጠረ ጊዜ ጀምሮ እግዚአብሔር ብዙ ጊዜ በዕብራውያን መልእክት ላይ ሲናገር እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይላል። እግዚአብሔር ዘመናት ከተፈጠሩ ጊዜ ጀምሮ በመላእክት እየላከ ድምፅ ለሰዎች ተናግሯል። በመላእክት እግዚአብሔር እንዲህ ብለዋል እያሉ ማለት ነው። መላእክቱ እንኳን ሲመጡ እግዚአብሔር እንዲህ ይለዋል እያሉ፣ በዘካርያስ ቤት መልአኩ መጥቷል፣ ከእግዚአብሔር ዘንድ ተልኬ ነው የመጣሁት ነው ብሎ ያለው። ቅድስት ድንግል ማርያም ጋር መልአኩ መጥቷል፣ ከእግዚአብሔር ዘንድ የተላከ ነው ብሎ የሚለው ክፍሉ።
ዳንኤል ጋር ገብርኤል ተልኮ መጥቷል። ይሄንን የምስራች እንድሰብክልህ ወይ ደግሞ ይሄን የመልእክት እንድነግርህ በጸሎት የመጀመሪያ ቀን ተዛስከ ሰማይ ወጥቷል። ይሄንንም ደግሞ እንድነግርህ ተልክ ያለው ነው ብሎ ያለው። ተልከው ይመጣሉ። ተልከው ሲመጡ በእግዚአብሔር ስም ነው መልእክቱን ተናግረው የሚሄዱት። ስለዚህ እግዚአብሔር ሰዎችን አስነስቶ መልእክትን አስይዞ ወደ እስራኤል ጉባኤ ነቢያትን ልኳል። እንደዚሁም ወደ አሕዛብ ሁሉ ሐዋርያትን ልኳል። እንደዚሁም ደግሞ የሁሉ ጌታ የሆነውን እግዚአብሔር አብ ልጁን ወደዚህ ዓለም መልእክት የአብን ቃል ይዞ ነው መጥቶ ጌታችን ኢየሱስ ክርስቶስ ፍጹም ሰው የሆነ አምላክና ፍጹም ሰው ፍጹም አምላክ የሆነና ፍጹም ሰው የሆነ ጌታ መጥቶ የነገረን ከአብ ተልኬ ነው እያለ ማለት ነው። ስለዚህ ማንም ሰው መልእክተኛን ከላከ የሚልክ እግዚአብሔር እንጂ ከእግዚአብሔር ውጪ ማንም የሚልክ የለም። አብርሃም ልኮኛል፣ ዳዊት ልኮኛል፣ ሙሴ ልኮኛል፣ ኤልያስ ልኮኛል ብሎ የሚል ካለ ተሳስተሃል ነው ለምንለው። ለምን እነኛ አባቶች አሁን በአጸደ ስጋ ሳይሆን ያሉት በአጸደ ነፍስ ነው ያሉት። ይሄም ማለት ነፍሳቸው በምድር የለም፣ አካላቸው በኢየሩሳሌም አለ። ከኤልያስ ውጪ ሌሎቹ የነ አብርሃም የነ ይስሐቅ የነ ያዕቆብ መቃብር አለ፣ የነ ዳዊት መቃብር አለ። ነፍሳቸው ግን በመንግሥተ ሰማያት ነው ያለችው። ከዛ ሆነው ማንንም እንደውም ትዝ ይላችሁ ከሆነ በሉቃስ ወንጌል ምዕራፍ 16 ላይ ስለ ሀብታሙ ሰውና ስለ ድሃው ሰው በተናገረበት ሰዓት ላይ እዛ የነበረው ሰውዬ በአጭሩ ያ ሀብታሙ የተባለው እኔ ወዳለሁበት ወደዚህ ወደ እሳት ቃጠሎ ወንድሞቼን እንዳይመጡ እና እባክህ ከዚህ ሰዎችን ላክላቸው ከሙታን አንዱን ላክላቸው ብሎ አብርሃምን ጠየቀው ይላል። ሲጀምር አብርሃም አይጠየቅም። አብርሃም አባታችንም በቃ ቅጩን ነገረው። ቅዱሳን ከሰማይ ሰዎችን ሙታንን ሊልኩ ወይ ደግሞ ድምፅ ሊያሰሙ እንደማይችሉ ሉቃስ ወንጌል ምዕራፍ 16ን እህተ ማርያም የተባልሹ ታነቢ ከሆነ መጽሐፍ ቅዱስ አንብቢ፣ ካላነበብሽ ስርሽ የሰበሰብሻቸው ደብተራዎችና ካዳሚዎች ያንብቡልሽ። ሉቃስ ወንጌል ምዕራፍ 16 አብርሃምን ላክልኝ ወደ ወንድሞቼ እኔ ወዳለሁበት እንዳይመጡ ላክልኝ ብሎ ሲለው ነቢያትና መጽሐፍት ሙሴ መጽሐፍት አለና እሱን እነሱን ይስሟቸው ነው ብሎ ያለው። ለምን አብርሃም መላክ አይችልም። አብርሃም መላክ አይችልም። አብርሃም መላክ አይችልም። የእምነት አባት የተባለው አብርሃም፣ የተስፋን ቃል የተሸከመው አብርሃም፣ በዘርህ የምድር አሕዛብ ሁሉ ይባረካሉ ተብሎ የተባለው አብርሃም፣ በእግዚአብሔር ወዳጅ የተባለው አብርሃም፣ በሁለቱም ኪዳን ውስጥ ይሁን ሁለቱ ኪዳን አይደለም ሕገ ልቦናንም ጨምሮ በሦስቱም ሕግጋት ውስጥ በሕገ ልቦናም በሕገ ኦሪትም በሕገ ወንጌልም ዘመን ላይ ስሙ የገነነ የእምነት አባት የሆነው አብርሃም እሱ እንኳን መላክ አልቻለም። አብርሃምም ግን ሙሴና ነቢያት አሉላቸው እነሱን ይስሙ አለው። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለው። ሙሴና ነቢያትን የማይሰሙ ከሆነ ከሙታን አንድስ እንኳን ቢነሳ አያምኑም አለው ይላል። ባጭሩ አላከለትም። አብርሃም መላክም አይችልም። አብርሃም መላክ ካልቻለ ተክልዬ ልከውኛል፣ ተክሌ ሃይማኖት ልከውኛል፣ አቦዬ ልከውኛል፣ ጊዮርጊስ ልከውኛል፣ እመቤቴ ልካኛለች የሚባል ድምፅ ከእግዚአብሔር የወጣ ድምፅ አይደለም። ስማቸው የከበረ ቅድስት ድንግል ማርያም ሳትወለድ በፊት አብርሃም ነው የነበረው። ቅድስት ድንግል ማርያም ከመወለዷ በፊት ሙሴ ነው የነበረው። ቅድስት ድንግል ማርያም ከመወለዷ በፊት አባቷ ዳዊት ነው የነበረው። እነዚህ አባቶች ማንንም ልከው አያውቁም ከአጸደ ነፍስ። ስለዚህ እና አባ አማ ኢየሱስና ባሕታዊ ገብረ መስቀልን የተከተሉም ይሆኑ ራሳቸው አስከታዮቹ ጠፍተዋል፣ ተበትነዋል። እህተ ማርያምን እንከተላለን ብላችሁ የምትሉ ሴቶችና ወንዶች ኢትዮጵያውያን ወገኖች፣ በስሜት ፈረስ ላይ የተቀመጣችሁ ቅዱስ የሆነውን የእግዚአብሔርን ቃል የማታንቡ ወደ ነፈሰበት ሁሉ የምትነፍሱ ፈለቀ የተባለበት ቦታ ሁሉ የምትሮጡ ተነሳች ተነሳ የሚባለውን ሁሉ ተከትላችሁ የምትሄዱ በደመ ነፍስ የነፍሳችን እረኛና ጠባቂ የሆነው የበጉ የኢየሱስ ክርስቶስን ድምፅ ሰምተው የመጣው የነገሩን ሐዋርያት የነገሩን ቅዱስ ቃል አለ። አንድ ቀን ከማቴዎስ ወንጌል፣ ከማርቆስ፣ ከሉቃስ ብላ አንድ ቀን
ተናግራ አጣቀም ለምን ቃሉና እህተ ማርያም ጣላቶች ናቸው እለዋ ላይ ያደረ አዶ ከቢራይ መንፈስ ይሄንን ቃል አይወድም ተራፊ እህተ ማርያም ባልሽን የገደለ ሰይጣን ልቤ ያዘነ ነው ስለ ባልሽም እናገረው ባልሽን የገደለብሽ ሰይጣን አንቺንም ገሎሽ ልጆችሽን ያለ ወላጅ እንዳይቀሩ አንቺም ተከታዮችሽም እንዳትበተኑ በንሳ ወደ እግዚአብሔር ተመለሱ ንሳ ማለት የደሽ ለቄስ አጥያት መናገር ሳይሆን ለሊቀ ካህኑ ለእግዚአብሔር ልጅ ለኢየሱስ ክርስቶስ አማናዊው ለሆነው ሊቀ ካህን በመልከ ጼዴቅ ሥርዓት በሕግ ሳይሆን በመሐላ ክነቱ ለዘላለም የሆነ ሊቀ ካህን ይፍታ ይድግ ያንጽህ ወይ ቅድስ የተባለለት ሊቀ ካህን ለሱ በደል አጥያትሽን ተናግረሽ በደሙ የአጥያትን ይቅርታ አጥቦሽ ልጁ እንዲያርግሽ ከሷም ጋር ሆናችሁ የምትሰሙ ሰዎች የሷ ተከታዮች ነን ብላችሁ የምትሉ ሰዎች የአጥያትን ይቅርታ የሚሰጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው እምቢ ካልሽ ግን መልእክቱን ይያየሽ ነው በቤትሽ ተከታዮቿም ይያያችሁ ነው እግዚአብሔር ስለራራላችሁ ስለአተረፋችሁ እንጂ አብራችሁ በመኪና ውስጥ የነበራችሁ ሰዎች ሁሉ ታልቁ ነበር እለዋላ ያለ ክፉ መንፈስ ነው የገለበጠው እና የገደለው ባሏን መኪናውን ገልብጦ ማለት ነው ወይ አላትሙ ያሳዝናል ሐዘንሽ ሐዘናችን ነው እህተ ማርያም አትቀልጂ ራስሽ በተናገርሽው ቃል እኔ ላይ የተቀመጠውን ሰይጣን የቤተ ክርስቲያኔ መሪዎች ሊያስወጡልኝ አልቻሉም ብለሻል አው እነሱ ሊያስወጡ አይችሉም ማንም ሰው ሊያስወጣ አይችልም ሊያስወጣም ከቻለ በኢየሱስ ክርስቶስ ስም አምኖ የጸለየ ብቻ ነው የሚያወጣው ስለዚህ እነሱ አላስወጡልሽም እንጸልይልሻለን በኢየሱስ ክርስቶስም ተነቅሎ ሰይጣኑ ይወጣል ከውስጥሽ ፍጹም ነጻ ትወጫለሽ ቀሪ የህይወት ዘመንሽን ልጆችሽንም አንቺም በክርስቶስ ኢየሱስ የሚገኘውን እውነተኛ የእረፍት ሰንበት የሆነውን በጌታችን በኢየሱስ ክርስቶስ የሚገኘውን ንስሐና የኃጢአት ይቅርታ አግኝተሽ ከዘላለም ጥፋት ትድኛለሽ ተከታዮቿ በደመ ነፍስ የምትከተሉ የእህተ ማርያም ተከታዮች በእህቶቻችሁ በኩል በወንድሞቻችሁ በኩል በእናቶቻችሁ በኩል በአባቶቻችሁ በኩል ሁሉ እንኳን ሳይቀር ብዙ ተመክራችኋል እቺን ሴትዮ ተው ተው ይያሉ ራሱ እናቶችና አባቶች አልሰማ ብላችሁ ወጣትነት ይዟችሁ መጨረሻ ትበተናላችሁ መበተንም ብቻ ሳይሆን በዚህ መካከል ነፍሳችሁ ከስጋችሁ ብትወጣ እጅግራችሁ ተይዞ ወደምትጣሉበት የእሳት ባርም ትጣሉት ጌታ ኢየሱስ ግን ይወዳችኋል ዛሬ ተብሎ በተጠራበት በዚህ ቀን ይሄንን መልእክት የምትሰሙ የእህተ ማርያም ደቀ መዛሙር ተከታዮችንም ብላችሁ ምትሉ ሰዎች በዩቲዩብም ላይ የምትሰሙ በዚህም የምትሰሙ እየተሳደባችሁም ቢሆን ስሙና ምን እየሆነ እንዳለ ወቁ ባሏን የገደለ ሰይጣን ላንቺ አይራራልሽም ነገ ባደጋን የገደለው እግዚአብሔር አይደለም የገደለው እግዚአብሔር የማንንም ሞት አይወድም ሰዎች ተመልሰው በንሳ ሰዎች ተመልሰው እንደገና ተጸጽተው ከሱ ጋር ታርቀው እንዲኖሩ የእግዚአብሔር ፍቃዱ ነው በህይወት እንዲኖሩ የእግዚአብሔር ፍቃድ ነው ህይወት የሚባለው ይሄን የምድሩን ኖረን እናልፋለን በህይወት መኖር ማለት በልጁ በክርስቶስ ኢየሱስ የሚገኘውን ህይወት ማለት ነው መጨረሻሽ እጣፈንታሽ እህተ ማርያም እንደ ቴዎዳስና እንደ ይሁዳ እነሱ አይገባኝም እነሱ እነኚህ ሰዎች አላቃቸውም በእነሱ አይገባኝም ብለሽ ካልሽ እንደ ባህታዊ ገብረ መስቀልና እንደ አማሃ ኢየሱስ እግዚአብሔር ቀራራልሽ እሱንም ማለት ነው
አለበለዚያ ግን መጨረሻሽ እንደ ባልሽ ነው የሚሆነው። ባልሽን የቀበሩ አንቺንም ሊያወጡሽ በደጃሉ። አንደኛ እግዚአብሔርን ስሙን እየጠራሽ እግዚአብሔር ብቻውን ታምራትን የሚያደርግ የእስራኤል አምላክ እግዚአብሔር ይባረክ ነው የሚለው ቃል እግዚአብሔር። ከ44 እና ከተለያየ ነገር ጋር አቁመሽ አይደለም እግዚአብሔር ታምራትን የሚሰራው። ብቻውን ተአምራትን የሚሰራ ተአምራትን የሚያደርግ የእግዚአብሔር የእስራኤል አምላክ እግዚአብሔር ይባረክ ነው የሚለው ቃል እግዚአብሔር። ስለዚህ ይህ መልእክት እህተ ማርያም ከዚህ በኋላ ላንቺ አልናገርም፣ ለተከታዮቿም አልናገርም። መልእክቴን እንደምትሰሙት መልስ ብላችሁ የሰጣችሁኝን ቪዲዮ ስላየውኝ ወደ እናንተ ይደርስ ዘንድ ይህንን ነው የምነግርሽ። ጌታ ኢየሱስ ይወዳችኋል። ተከታዮቿ ሕይወት ከሆነ የምትፈልጉት ክርስትናን ከሆነ የምትፈልጉት እውነተኛ የሆነውን መንገድ ከሆነ የምትፈልጉት የእህተ ማርያም ተከታዮች በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ አነ ውእቱ ፍኖተ ጽድቅ ወሕይወት አልቦ ዘይመጽአ እባብ ዘእንበለ እንታብእ ይላል። መንገድ ከሆነ የምትፈልጉት መንገድ እሱ ነው። ሕይወት ከሆነ የምትፈልጉት ሕይወት እሱ ነው። እውነት ከሆነ የምትፈልጉት እውነት እሱ ነው። እውነትም ሕይወትም መንገድም የአብ ልጅ ኢየሱስ ክርስቶስ ጌታ እንጂ ማንም አይደለም። መንገድ እኔ ነኝ እያለ ጌታ ኢየሱስ ገና በእናቱ በኩል እውነተኛውን መንገድ ግለጭልኝ፣ እውነተኛውን መንገድ አቅኝን፣ ማነው ጠቁሚኝ፣ እውነተኛውን መንገድ ምሪኝ፣ ወላዲቴ እመቤቴ እያላችሁ ከምትለፉ ቀጥታ ጌታችን ኢየሱስ ክርስቶስ እኔ መንገድና እውነት ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሏል። በቃ የተገለጠ በግዕዝም በአማርኛም በኦሮምኛም በአማርኛም እንደዚሁም በሌሎች ቋንቋዎች እናት ቋንቋ በተባለው በግሪክም ጭምር ሁሉ ማለት ነው። ሌላ መንገድ በመፈለግ እንዳትንከራተቱ። እውነተኛው መንገድ የአብ ልጅ ኢየሱስ ነው። ወደ አብ የምንደርስበት መንገድ ኢየሱስ ክርስቶስ ጌታችን ነው። እውነተኛ ሕይወት እሱ ነው። እውነት እሱ ነው። ሕይወት እሱ ነው። መንገድ እሱ ነው። በር እሱ ነው። እውነተኛ የበጎች እረኛ እሱ ነው። እውነተኛ የህይወት ምንጭ እሱ ነው። እውነተኛ እንጀራ እሱ ነው። እውነተኛ የህይወት እንጀራ ማለት ነው። እውነተኛ ትንሣኤና ህይወት እኔ ነኝ ነው ያለው አምላክ። የሰማይ የምድር ፈጣሪ እግዚአብሔር ወልድ እሱ ነው። ሰው ሆኖ እኛን ለማዳን ቤዛ የሆነልን እሱ ነው። እርሱ ያለው ማ የአብ ልጅ ኢየሱስ ያለው ልጁ ያለው ህይወት አለው ይላል። ልጁስ የሌለው ህይወት የለውም። ወዘበአምን በወልድ ቦ ህይወት ዘላለም። ልጁ ያለው ህይወት አለው። ወልድ ያለው ህይወት አለው። ወልድ የሌለው ህይወት የለውም። የአምላካችን እግዚአብሔር ቃል ይህን የሚናገረው ልጁ ያለው ህይወት አለው ይላል እንጂ ልጁና እናቱ ያለው ህይወት ያለው አይልም። አንድ ልጁና ጻድቃን ሰማዕታት ያሉት ህይወት አለው አይልም። ሁለት ልጁና መልካም ስራ ያለው ህይወት አለው ብሎ አይልም። ሶስት ልጁ ያለው ህይወት አለው። የእግዚአብሔር ልጅ የሌለው ህይወት የለውም ነው ያለው። ይሄ ማለት መልካም ስራ ለማጣጣል ፈልጌ አይደለም። አንድ የጌታ እናት ቅድስት ድንግል ማርያምን ለማጣጣል ፈልጌ አይደለም። ሁለት ቅዱሳን መላእክትን ለማጣጣል ፈልጌ አይደለም። በዘላለም የኃጢአት ይቅርታ በመስጠት ውስጥ የዘላለምን ህይወት በመስጠት ውስጥ ምንም አይነት ድርሻ የላቸውም ቅዱሳን መላእክትም የጌታም እናት። ጌታን ከመውለድ ውጪ ሌላ ምንም ድርሻ በመስቀሉ ላይ በተከፈለው የቤዛነት ሥራ ውስጥ ምንም አስተዋጽኦ የላትም። ቅዱሳን መላእክትም የላቸውም፣ ሐዋርያትም የላቸውም፣ የጌታም እናት የላትም። ለምን አትሉም? ጥያቄ መጠየቅ ጥሩ ነው። ለምን? በኢሳይያስ ትንቢት መጽሐፍ ምዕራፍ 53 ላይ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ ይላል። በማ ላይ? በኢየሱስ ክርስቶስ ላይ ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። እንደሚታረድ በግ በሸላቾቹ ፊት ዝም እንደሚል በግ ተወሰደ ይላል። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ ነው ብሎ የሚለው አስተውል ትውልድ። ማንም ወንድ ሽማግሌ የሚሆን ወጣት፣ የሃይማኖት መሪ የሚሆን የፖለቲካ መሪ፣ ወይ ደግሞ የሆነች ሴት የምትሆን ማንም ይሁን ተነስቶ ተከተለኝ ብሎ ስላለ አትከተል። ተከተሉት ብሎ ያለው እግዚአብሔር አብ ልጁን ነው። ስሙት ያለው እግዚአብሔር አብ ልጁን ነው።
ልጁ ማለት ኢየሱስ ኢየሱስ አዳኝ ስም ጌታ ነው። ስለዚህ እግዚአብሔር የሁላችንን በደል በርሱ ላይ አኖረ ይላል። እያከፋፈለ አድርጎ አይደለም ያዳነን። በመስቀሉ ግርጌ እናቱ ማርያም እንደዚሁም ይወደው የነበረው ደቀ መዝሙር ዮሐንስ እነ ጴጥሮስም ከገሊላና ከኢየሩሳሌም ይከተሉ የነበሩት ቅዱሳን እናቶች እንስቶች ነበሩ ይላል። ማናቸውም ግን የሮማውያን ወታደሮች ጭንካሩን ይዘው ከደረቅ እንጨት ጋር ሲያጣብቁት እጁን እናትየዋም እያየች ቅድስት ድንግል ማርያም ሌሎችም ደቀ መዛሙርት እያዩ በቀኝ እጁ ላይ የምታረጉትን እኔ እጅ ላይ አድርጉት እኔም ልርዳው ትንሽ ብላ አላለችም። ልትልም አትችልም። በትልም እግዚአብሔር እሱን አይፈልገውም። እግዚአብሔር አብ እግዚአብሔር አብ የሚፈልገው ስለ ኃጢአታችን አንድያ ልጁን የሰጠው ስለ ኃጢአታችን አንድያ ልጁን ከመላእክት ጋር አንድያ ልጁን ከእናቱ ጋር ሰጠን የሚል የለም መጽሐፍ ላይ። በርሱ የሚያምን ሁሉ ነው ያለው። በርሱ ነው ያለው። በርሱና በርሷ በእነሱ የሚያምን ብሎ የሚል የለም። በርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ አንድያ ልጁን ከእናቱ ጋር አንድያ ልጁን ከመላእክት ጋር ምናምን ነገር ብሎ አለም አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲወደዋል ዓለም በልጁ አምኖ አሁንም ለይቶ ነው የጻፈው። ዓለም በልጁ አምኖ እንዲድን እንጂ በዓለም እንዲፈርድ ወደ ዓለም አላከውም። በርሱ በሚያምን አይፈረድበትም፣ በማያምን ግን ባንዱ ይላል። አሁንም በሁለቱ በሶስቱ በአራቱ በ44ቱ በ99ቱ ያለም ባንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ተራፉ ከዘላለም ጥፋት ፍርድ በእግዚአብሔር አብ ልጅ በሚገኘው የኃጢአት ይቅርታን አግኝታችሁ ተራፉ። የተማሪም ተከታዮችም ይሁኑ ሌሎቻችሁም ሁኑ ጌታ ኢየሱስ ይወዳችኋል ይወደናል። የኃጢአትን ይቅርታ ሊሰጠን የዛሬ 2000 ዓመት በቀራንዮ በመስቀል ላይ ሞቷል። ብቻውን ነው መራራውን ጽዋ የጠጣው። ብቻውን ነው ጭንካሩ የተቸነከረበት። ብቻውን ነው የሞተልን። ብቻውን ነው የታረደልን። እንደሚታረድ በግ ብሎ ስላለ ማለት ነው። በሸላቾቹ ፊት ዝም እንደሚል በግ አፉን አልከፈተም። ብቻውን እንርዳው ብለው አላሉ። እግዚአብሔርም የሁላችንን በደል በርሱ ላይ አኖረ ነው ብሎ የሚለው መጽሐፍ ቅዱስ ይነግረን። በዕብራውያን መልእክት ላይ የሁላችንን በደል በኢሳይያስ 53 ላይ የሁላችንን በደል በርሱ ላይ ካኖረ በኋላ ኃጢአታችንን በእንጨት ላይ ተሸክሞ እሱ ስለ ኃጢአታችን አንድ ጊዜ ሞቶ ከሙታን በትንሣኤው ኃይል ተነስቶ ስሙ ለዘላለም ይቀደስ። ሃሌሉያ። ሞትና መውጊያውን ሲኦልን ለዘላለም ሰባብሮ በእኛ ላይ የሚቃወመንን የተዛዛትን ጉሉ ሽሮ ጥልን በመስቀሉ ላይ ገሎ በእርሱ ሥራ ሁላችን በማሰራ በእርሱ ሥራ ሁላችን ወደ አብ እንድንገባ መጋረጃውን ቀዶልን በሩ ተከፍቶልን አሁን ማንንም ማዕከል ላይ ሳላስገባ አባታችን ሆይ በሰማያት የምትኖር ብዬ እንድጸልይ የልጅነትን ስልጣን የሰጠን ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር እግዚአብሔር አብ በልጁ በክርስቶስ ኢየሱስ በኩል መጥቶ በልጁ በክርስቶስ ኢየሱስ ደም በኩል አሁን እናንተ በፊት በስጋ ርቃችሁ የነበራችሁ በስጋ እጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህንን አስቡ ተብሎ የተባለው በዚያን ዘመን ከእስራኤል መንግስት ርቀን በተስፋው ቃል ኪዳን እንግዶች ሆነን በዚያ ዓለም ተስፋ አጥተን ያለ ክርስቶስ የነበርነውን አሁን ግን እናንተን ይላል በክርስቶስ ኢየሱስ ደም ወደ እርሱ አቀረባችሁ እንጂ ብሎ የሚለው በ44ቱ በ88ቱ በ99ቱ ምናምን ነገር የሚባል የለም። በክርስቶስ ኢየሱስ በጌታዬ ደም ከአብ ጋር ታርቄያለሁ። ማንም ይህን መታረቅ የሚያገኘው በኢየሱስ ክርስቶስ ደም በኩል ነው። ከዚህ ውጪ የሆነ ወንጌል ሽባ ወንጌል ነው። ከዚህ ውጪ የሆነ ወንጌል ሰዋዊ ወንጌል ነው። ሰይጣናዊ ወንጌል ነው። ወንጌልም ተብሎ አይጠራም። ከተጠራም ልዩ ወንጌል ነው። ስለዚህ ይህንና የመጨረሻ መነግረው ለእህተ ማርያምና ለደቀ መዛሙርቷ
ማርያም ማንንም አትልክም የጌታ እናት ቅድስት ድንግል ማርያም ለካም አጣቀም የሚልክ እግዚአብሔር ነው። እግዚአብሔር ደግሞ አንቺን አላከሽ የምትሰሚው ድምጽ አላው ያ ድምጽ የእግዚአብሔር ድምጽ አይደለም። ያ ድምጽ በዮሐንስ ወንጌል ምዕራፍ 10 ላይ በጎቼ ድምጼን ይሰማሉ ይከተሉኛል አውቃቸዋለሁ የዘላለምን ሕይወት ሰጣቸዋለሁ ብሎ ያለው ድምጽ ያ ድምጽ አይደለም። ያ ድምጽ የጌታ ኢየሱስ ክርስቶስ ድምጽ ቢሆን አንቺም ራሱ ኢየሱስ ክርስቶስ ልኮኛል ትይ ነበር እንጂ ማለት መቤቴ ልካኛልሽ ብለሽ አትይም ነበር። እሷ ማንንም አትልክም ስትጀምር የጌታ እናት። የሰማሽው ድምጽ ደግሞ እስከዛሬ ድረስ እንሰማሽም ባንድም በሌላ መንገድ ከቅዱሱ መጽሐፍ ከእግዚአብሔር ቃል ጋር በፍጹም አይገናኝም። ያንቺም አይደለም ሌሎች አገልጋዮች ነን ብለውም ይሉ በዚህኛውም በረት በዛኛውም በረት ያሉ የትኛውንም መልእክት ቢያመጡ ከዚህ ከቅዱሱ ከእግዚአብሔር ቃል ያፈነገጠና የተንሻፈፈ ከሆነ የሰሙት ድምጽ እንግዳ ድምጽ ነው። ከእግዚአብሔር ዓለም ያልሆነ ድምጽ ነው። ስለዚህ ጌታ የዘላለም ሕይወት ሊሰጠን በመስቀል ላይ ሞቶልናል። በስሙ ብታምኑ ንስሐና የኃጢአት ይቅርታ ታገኛላችሁ። እኛም እንደናንተ ነበርን ሳይገባን ወደ ነፈሰበት ስንነፍስ ወደ ነዱን ስንነዳ አንዴ የገዛ ስሜታችን ሐሳባችን ፍቃዳችን ሲነዳ አንዴ ሰዎች መተው ሲነዱ ወደ ነፍሳችን እረኛና ጠባቂ ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ ካርም ተመለሰን በኋላ ነው አሁን እረኛዬን አግኝቻለሁ አሁን ጠባቂዬን አግኝቻለሁ አሁን የህይወቴን ባለቤት አግኝቻለሁ አሁን ገናቴ ማህፀን የሰሩኝ እጆቹ ስለኔ በመስቀል ላይ ተሰቀሉት እጆቹ አግኝተውኛል እረኛዬን አግኝቻለሁ ጌታ ኢየሱስን ተገኙለት ለጌታ ለኢየሱስ አይቴ ሃሎካ አዳም ብሎ እንደጠራው ማለት ነው። አዳምን አዳም ሆይ ወዴት ነው ያለው ወዴት ነው ያለው ብሎ እንዳለው እዚህ ነው ያለውት ብለሽ በይወቴ እዚህ ነው ያለው ብለ በለው ወንድሜ ጌታ ኢየሱስ ክርስቶስ ይጠራሃል። ዛሬም የጠፋውን አዳም ሊፈልግ መጥቶ በኤደን ገነት ዛፎች መካከል ተደብቆ አጥያ ሰርቶ ተደብቆ የነበረውን አይቴ ሃሎካ አዳም የት ነው ያለው አዳም ሆይ ወዴት ነው ያለው ብሎ ባለው ሰዓት ላይ እዚህ ነው ያለውት ድምጽን ሰማው ፈራው ብሎ እንዳለ ፈርታቹ እንኳን ቢሆን ጌታ እዚህ ውስጥ ነው ያለውት እሱ በቀታሉ ውስጥ ነው የተሸሸገው። ዛሬ ደግሞ ሰው ሰራሽ በሆነ የሃይማኖት ስርዓት ውስጥ ተደብቆ በሰይጣን ውስጥ ተደብቆ የሰይጣን በፈጠረለት የተለያየ ነገር ውስጥ ተደብቆ ከአምላኩ ርቆ ይኖራል። ተመለሱ እዚህ ነው ያለውት በሉት። የዘላለምን ህይወት ሊሰጠን ጌታ ኢየሱስ ነፍሱን አንድ ጊዜ ስለኛ ሰጥቷል። ነፍሱን ከመስጠት ከዚህ የሚበልጥ ፍቅር ለማንም የለው። በመምጣቱ ቀን እንዳታፍሩ። ተከተሉን ብሎ ያላችሁ ሰዎች ሁሉ አትከተሉ። ያገኛችሁን ሰው ሁሉ አትከተሉ። እግዚአብሔር አምላክ ዘመናችሁን ይባርክ። ጌታ ኢየሱስ ይባርካችሁ። አዳዲስ ሰዎች ካላችሁ ለእናንተ ጸልያለሁ። ጌታን ለመቀበል ፈልጋለሁ ብላችሁም ትሉ ካላችሁ የምሕረት እጆቹ ዛሬም ተዘርግተው ይኖራሉ። በእርሱ በኩል የሚመጡትን ፈጽሞ ሊያድናቸው በሕይወት ይኖራል የተባለው የአብ ልጅ ኢየሱስ በሕይወት አለ። በአባቱ ቀኝ በክብር አለ። ተመልሶ ሊመጣ በደጅ ነው ያለው። በመምጣቱ ቀን በፊቱ እንዳታፍሩ። የዘላለምን ጸጸት እንዳትጸጸቱ። ገሃነም አንዱ ገሃነም ከሚያሰኘው የዘላለም ጸጸት ማለት ነው። ላጠፋችሁት ወይ ላጠፋኑ ጥፋት ተመልሰን ማስተካከያ ልናደርግበት ወደማንችለው ይህንን ዓለም ለቀን ከሄድን በኋላ ተመልሰን ወደማንመጣበት ዘላለም ውስጥ ከመግባትሽ ወይ ከመግባት በፊት ዛሬ ተብሎ ሲጠራ ሳለ እግዚአብሔር አብ በልጁ በክርስቶስ ኢየሱስ በኩል የሚመጡትን ፈጽሞ ሊያድናቸው የታመነ ጌታ ስለሆነ በሱ በኩል የሚመጡትን ይቀበላል። ኑ ወደ ክርስቶስ፣ ኑ ወደ እግዚአብሔር እውነት። አዳዲስ ሰዎች ካላችሁ ኢየሱስ የሚለውን ስም ጻፉ። አዳዲስ ሰዎች ካላችሁ ዩቲዩብም ላይ ይህንን ፕሮግራም የምትሰሙት በኋላ አስቀምጣለሁ። እየተሳደባችሁም ቢሆን ምን እንደምትሰሙ እወቁ። እኔ ስለሰደባችሁ ቀጥሉ። እናንተ በሱ ያገለግላችሁ እንደሆነ በደንብ ይገባኛል። ለኔ ኃይል ነው ብርታት ነው። አዳዲስ ሰዎች ካላችሁ ለጠብቅ። አዳዲስ ሰው ካለ ጌታ ኢየሱስ ይሻለኛል ማንንም አልከተልም እንደነ ቴዎዳስም እንደነ ይሁዳም
እንዳስከተሉትም እንደተከተሉትም ተበትኜ መቅረት አልፈልግም። ከኢየሱስ ክርስቶስ ጋር ዛሬውኑ መከማቸት ፈልጋለሁ። ወደርሱ መከማቸት ወደርሱ መከማቸት ፈልጋለሁ። ወደርሱ መሰብሰብ ፈልጋለሁ ብሎ ሚል ሰው ካለ ኢየሱስ ብሎ ሚለውን ስም ጻፉ። እጸልይላችኋለሁ። አዳዲስ ሰዎች ካላችሁ ኑ። የምረት በር ሳይዘጋ የመዳን ቀን አሁን ነውና ጌታ ኢየሱስ የዘላለምን ሕይወት ሊሰጠን የታመነ ነውና ኃጢአታችሁን ይቅር ሊል የታመነ ሊቀ ካህን ኃጢአታችን ይቅር ሊል የታመነ ሊቀ ካህን ነውና ካላችሁ ልጠብቅ ሁለት ወይ ሶስት ደቂቃ። ከሌላችሁ በዚሁ ነው የምጨርሰው። ምናልባት የገቡትም ወጥተዋል መሰለኝ። ካላችሁ በዩቲዩብም ላይ አስቀምጠዋለሁ። ዩቲዩብም ላይ ጌታ ኢየሱስ ክርስቶስን ለመቀበል የምትፈልጉ ሰዎች ካላችሁ ከወሰናችሁ፣ ወይ በአካባቢያችሁ ያሉ ጤነኛ ቸርቾች ጋር ሄዱ፣ ካልሆነ ግን እኔን አገኙኝ። በዩቲዩብ ላይ ሳይሆን ፌስቡክ ላይ ኤርሚያስ አበበ ብሎ በሚለው በሜሴንጀር ላይ መልእክት ልተውልኝ ትችላላችሁ። ወይ እዛውም ደግሞ ዩቲዩብ ላይ ኮሜንት መስጫው ላይ ጌታን መቀበል ፈልጋለሁ ብላችሁ ብትሉ አገኛችኋለሁ። እኔ በኢሜይል ጽፍላችኋለሁ። አዳዲስ ሰው ካለ ልጠብቅ፣ ከሌለ በዚሁ ነው የምጨርሰው። የለም አዳዲስ ሰው። ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ እህቶች፣ ወንድሞች። ይህ የመጨረሻ ድምፄ ነው። ከዚህ በኋላ ስለዚህ ሴት የምናገረው ነገር የለም። መልእክቴን እንደሚሰሙ ስለማቅ ይህንን የመጨረሻ ምክር ልንገራት ብዬ ነው የገባሁትኝ። እግዚአብሔር ዘመናችሁን ይባርክ። ሼር አድርጉት፣ ወደ ብዙዎች ሼር አድርጉት። ተባረኩ። ዩቲዩብም ላይ ያላችሁ ሼር አድርጉት። ሼር ሲደረግ ነው ወደ እነሱም ጋር የሚደርሰው፣ ሰምተው ሕይወት የሆንላቸው ዘንድ ወደ ኢየሱስ ከመጡ። ካልመጡ ደግሞ ያው የመንገዳቸውን ፍሬ ይበላሉ፣ ማንም ይሁን ማንም ማለት ነው። እግዚአብሔር ዘመናችሁን ይባርክ። ተባረኩ። መልካም ቀን፣ መልካም ምሽት። ሻሎም።